ክብር ለጌታ ለኢየሱስ ክርስቶስ ይሁን። ራስ መትይዙ ሰዎች የጥፋትና የርግማን መንፈስ ብላችሁ ትይዛላችሁ። The spirit of destruction and curse. እስቲ ስንቶቻችሁ መጽሐፍ ቅዱሶቻችሁንና ማስተዋሻችሁን እንደያዛችሁ ማየት ፈልጋለሁ። ምክንያቱም ነንሴን ስሜት የማይሰጥ ነገር በእግዚአብሔር መንግስት ውስጥ እንድናረግ እግዚአብሔር አይፈልግምና ሲምናይሎቻችሁ ኦ ጌታ ስሙ የተባረከ ይሁን። ዋው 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 ክብር ለጌታ ይሁን። መጽሐፍ ቅዱስ ደብተራችሁ ምክንያቱም እኔም ነግራችሁ የእግዚአብሔር ቃል በእውነት ነግራችኋለሁ። ጽፋችሁ ማስተዋሻ ይዛችሁ ካጠናችሁ በጣም መንፈሳዊ አቅማችሁ እንዲጨምር የሚያደርግ God bless you. Wow. I really proud of you. በጣም በእናንተ በእውነት በጣም ነው የምኮራው። ጌታ ስሙ የተባረከ ይሁን። ለምንድን ነው እንደዚህ የምትለው ለሚለው ጥያቄ አንድ መልስ ልሰጣችሁ ፈልጋለሁ። ምክንያቱም ይሄ ወሳኝ ነገር ስለሆነ ነው ይሄን ነገር መነግራችሁ። ለምን መሰላችሁ? አንዳንድ ጊዜ ምናልባት አሁን የምነግራችሁን ነገር በተለይ ስፒሪቹዋል መንፈሳዊ ኤክሰርሳይዝ ወይም ደግሞ መንፈሳዊነትን በጣም የምትለማመዱ ሰዎች የምላችሁ ነገር በደንብ ይገባችኋል። አንዳንድ ጊዜ ስንሰማው ማይንዳችን ላይ የሚቀር ነገር አለ። ጭንቅላታችን ወይም ደግሞ እዚህ ፍጥረታዊ በሆነው ነገር ምንንቀሳቀስበት አስተሳሰባችን ላይ የሚቀር ነገር አለ። አንዳንድ ጊዜ ደግሞ ስንሰማና ወይም ደግሞ የእግዚአብሔርን ቃል ስንማር ስፒሪታችን ላይ መንፈሳችን ላይ ሄዶ የሚቀመጥ ነገር አለ። የትኛው ነው ለመንፈሳዊ ዓለም ወይም ደግሞ በመንፈስ ዓለም ላለን ትልቅ መለኮታዊ አቅም የሚጠቅመን ብላችሁ ካሰባችሁ መንፈሳችሁ ላይ የሚቀመጥ ነው። ብዙ ጊዜ የተለያዩ ትምህርቶችን እንሰማለን። ትምህርቶች ሁሉ መልካም ናቸው። according to the bible እንደ እግዚአብሔር ቃል ሆኖ ትምህርት በጣም ነው የምወደው። እግዚአብሔር ይባረክ። እግዚአብሔርን የሚያሳየን ነገር ስለሆነ ግን የሰማችሁት ነገር የቱ ጋር ነው የሚያርፈው የሚለውን ነገር ሁልጊዜ እንድታስቡ ፈልጋለሁ። ምክንያቱም ለምሳሌ በትምህርት ቤት በነበርን ጊዜ ባዮሎጂ፣ ኬሚስትሪ፣ ማት ስንማር መቼም ስፒሪታችን ላይ የሚቀመጥ ምንም ነገር የለም። በዚህ በሶል ዕውቀት በነፍስ ዕውቀታችን ወይም በማይንዳችን ላይ የሚቀመጥ ነገር እንደሆነ ታውቃላችሁ። እና ፍጥረታዊ ዓለም ላይ በሆነው ነገር በዛ በደንብ ብዙ ነገር ስናውቅ ያንን ነገር እንሰራበታለን ወይ ደግሞ እንጠቀምበታለን። ይሄኛው ግን መንፈሳዊ ነገር የሚለየው ማይንድ ላይ አይደለም የሚቀመጠው። እውነተኛ መንፈሳዊ ነገር ከሰማይ ከተለቀቀ ሄዶ የሚቀመጠው መንፈሳችሁ ላይ። ይሄ ደግሞ ለምን ይጠቅማችኋል ብትሉ መንፈስ ዓለም ላይ ያለውን እውነት እንድትረዱና መንፈሳዊ አይኖቻችሁ እንዲከፈት መንፈሳዊ ጆሮቻችሁ እንዲከፈት እንዲሁም ደግሞ በመንፈስ ዓለም ባለው ኃይልና ክብር እንድታድጉ ወይም ጠንካራ እንድትሆኑ የሚረዳችሁ መንፈሳዊ ዕውቀት ነው። ስለዚህ ሞስትሊ ከእግዚአብሔር የተቀበልኩትን ሰማያዊ ትሩዝ ወይም ደግሞ የመንፈስ ዓለም እውነት ነው ሼር ማረገው። ይሄንን ነገር ሼር ሳረግ አምናለሁ ብዙዎቹ መንፈሳችሁ ላይ የሚቀመጠው ዘን የምትናገሩትን የምታውቁ የምትሰብሩትን የምትገስጹትን የምታውቁ ለናንተም ለሚሰሙአችሁም ለቤተሰቦቻችሁም ለዘሮቻችሁም ትልቅ በረከት መሆን የምትችሉበትን አቅም እንደምታገኙ አምናለሁ። ስለዚህ አሁን የምነግራችሁ ቃል አለ ጌታ መንፈስ ነው አለ። ኤቭሪ ታይም ጌታ ኢየሱስ ክርስቶስ ሲናገር ስፒሪት ነው ሪሊዝ የሚያደርገው መንፈስ ነው አለ። ቃል የምነግራችሁ ሄዶ ማይንዳችሁ ላይ ወይም ጭንቅላታችሁ ላይ የሚቀመጥ በዚህ ፍጥረታዊ ዓለም ላይ የሆነ ጥቅስ እንድታቁ የሚረዳችሁ ሳይሆን ስፒሪት ስለሆነ ኮኔክት የሚያደርገው መንፈስ ስለሆነ መንፈሳችሁን ነው። ዜን መንፈሳዊ ነገሮቻችሁ ሪጀነሬት ማድረግ ማደግ የሚጀምሩት የዚህ ጊዜ ነው። ስለዚህ ይሄንን የምትሰሙትን አሁን ቃል ለምሳሌ the spirit of destruction የጥፋት መንፈስንና the spirit of curse ይሄ የርግማን መንፈስን ስነግራችሁ በቀጥታ አይኖቻችሁን የሚከፈተው። ስለዚህ ከዛ በኋላ እንጸልያለን። ከዚህ ጋር ኮኔክት የተደረገ የትኛውም የጨለማ መንፈስ አሁን ፊት ለፊታችን እግዚአብሔር አምላክ ይዘረዋል። ጌታ ስሙ ይባረክ። ይሄን የምታምኑ እጆቻችሁን አንሱና አሜን ብላችሁ ለእግዚአብሔር ክብር አሜን እንድትሉ ፈልጋለሁ። ኢየሱስ ክርስቶስ የተባረከ ይሁን። የጌታ ስም ይባረክ። ስለዚህ እቤት ቁጭ ብላችሁ መንፈሱን ዓለም ዲስከቨር ታረጋላችሁ። መንፈሳዊውን ዓለም ታያላችሁ። ብዙ ጊዜ ለሁላችሁም እንደምናገረው ወይ ደግሞ ሁላችሁንም ደግሜ መጋበዝ ፈልጋለሁ አኖይንቲንግ ቲቪ ቻናል የሚለውን የዩቲዩብ የሚዲያ አገልግሎታችንን ሰብስክራይብ ማረጋችሁን ለሌሎች ሼር ማረጋችሁን አትርሱ። እግዚአብሔር አምላክ ስሙ ይባረክ። እንዲሁም ደግሞ Anointing TV Prophet ደረሰ ላቀው የሚለውን የፌስቡክ ፔጃችንን ላይክ ኤንድ ፎሎ ብታረጉ እንደዚህ አይነት አስደናቂ ትምህርቶችን ሰዎች genuinely ሲፈቱ በደንብ የምታዩበትን አክሰስ ትፈጥራላችሁ ማለት ነው።
እግዚአብሔር ይባረክ ብዙ ሰዓት አልወስድም በቀጥታ ወደ አገልግሎቴ ነው ማልፈው አገልግሎቴን ከመጀመሪያ በፊት እግዚአብሔር አምላክ ስሙ ይባረክ እንግዲህ ሰሞኑን it's obvious ሁላችሁም እንደምታውቁት አየር ላይ አልነበርንም ለጥቂት ቀናቶች ላይ 15 ከ20 በሚሆኑ ቀናዎች ውስጥ አልነበርንም አላያችሁኝም ወራል ተገናኘንም በጣም ናፍቃችሁኛል ምክንያቱም እግዚአብሔር ነገር ሳልናገር መዋል አልችልም እግዚአብሔር አምላክ ስሙ ይባረክ ስለዚህ ይሄንን ካልኩኝ በቀጥታ እግዚአብሔር ስለረዳን ዛሬ ደግሞ እንደዚህ ባለ ሁኔታ በድጋሜ ተገናኝተናል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን እግዚአብሔርን ቃል እንሰማለን የማገለግልበት ርዕስ the spirit of destruction እና the spirit of curse እና ያለን ምናልባት ጊዜ በጣም የሚያጥረኝ ከሆነ አንዱ ላይ አቴንሽን አድርጌ ወይም ደግሞ ትኩረት አድርጌ እናገራለሁ ሁለተኛውንም ደግሞ በሚቀጥለው ፕሮግራማችን እንገናኝና እንነጋገራለን እግዚአብሔር አምላክ ስሙ የተባረከ ይሁን በፌስቡክ አሁን ያያዩዋችሁ ያላችሁትን ሰዎች ሮዛ አለማየው መሳይ ዘበናይ ገነት እንደ ፍቃድ ዮናስ መሳይ ሌሎችም እግዚአብሔር አምላክ ይባርካችሁ የነን ፔጅ ወር ደግሞ በዚህ በቀጥታ በፌስቡካችን ላይ እየተመለከታችሁ ያላችሁ ሰዎች አሁን በቀጥታ በቪዲዮ ፊት ለፊት በዙም ብዙ ሰዎችን ያገለግልኳለሁ እናንተም ደግሞ በዚህ ሆናችሁ እግዚአብሔር አምላካችሁን ትባርካላችሁ የጌታ መንፈስ ያገኛችኋል የጥፋትና የርግማን መንፈስ ይሄንን መንፈስ በጣም መረዳት በጣም አስፈልጊ ነገር ነው ስለዚህ ይሄንን በደንብ አድርጋችሁ እንድትከታተሉኝ ይሁን እግዚአብሔር ይባርካችሁ መንፈሱ ዓለም ላይ ወይም ደግሞ በዚህ ሰፊ በሆነው ሊገለጽ በማይችል የመንፈስ ዓለም ፍጥረት ዓለም አይደለም ፍጥረት ዓለም ውስን ነው ምድር በሚባል ዩኒቨርስ ውስጥ ነው የሚንቀሳቀሱ ስጋ የለበሱ እንስሳዎችም እግዚአብሔር የፈጠረን እኛም አብረን የምንኖረው ምናልባት ዲስከቨር ለማድረግ ይቻል ይሆናል የምድርን ነገር እሱም በጣም ሰፊ እንደሆነ ሁላችንም እናምነው መንፈሳዊ ዓለም ግን ተጀምሮ እስከሚያልቅ ድረስ ማለቂያም የሌለው ዓለም ነው ኢንቨስቲጌት ለማድረግ በጣም ያስቸግራል ግን መጽሐፍ ሲናገር ከዕውቀትም ከፍለን እናውቃለን ስለሚል ለሚጠቅመን ነገር ወይም ደግሞ ሊጠቅመን የሚችለውን ትንሽ ነገር በዚህ ሰዓት ልክ እንደዚህ ባለ ጊዜ ሼር እናረጋለን እግዚአብሔር ደግሞ በዚህ በሰማችሁት እውነት ሁላችሁን የሚያገኛል እግዚአብሔር አምላክ ይባረክ ክብር ለጌታ ይሁን ዛሬ የጥፋት መንፈስ ስም አለው በደንብ ስሙኝ የርግማን መንፈስም ስም አለው መጽሐፍ ቅዱሳችን የሚለው ስም አሁን እርግማን ከመንለው ስም በላይ ጥፋት ከመንለው ስም በላይ እግዚአብሔር አምላክ በእውነት ቃል የሰጠነን እነኝን የመናፍስ አይነቶች የርኩሰቱ ዓለም ውስጥ ያሉትን የክፋት መንፈሶች ከዚህ ከመጽሐፍ ቅዱስ አይተን ከዛ ደግሞ ምን አይነት ሥራ እንደሚሰሩ አውቀን ከዛ ደግሞ በእግዚአብሔር ፊት እንጸልያለን አይኖቻችን ይበራሉ በምን ሰማው ቃል ልክ ነው እግዚአብሔር አይኖቻችንን የሚከፍተው እግዚአብሔር አምላክ ስሙ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ ይባረክ እንግዲህ ይሄንን መንፈስ እነኚህን መናፍስቶች በጣም በሚያስደንቅ ሁኔታ የምናገኛቸው ወር ደግሞ በደንብ የተረዳቸው ማን ነው ብትሉኝ በእግዚአብሔር ቃል ላይ በጣም የምወደው ሁልጊዜ ማጠናው የእግዚአብሔር ሰው አለ እሱም ኢዮብ የሚባል ሰው ነው ኢዮብ እንደምታቁት ዝም ብሎ የሆነ ገበሬ ወር ደግሞ ሀብታም በመድር ላይ የሚኖር በአንድ ዘመን የሚኖር ሰው አርገን ነው ብዙዎቻችን እናስበው ግን እንደዛ አይደለም he knows the spirit world መንፈስ ዓለምን በጥልቀት የሚያውቅ ትልቅ የእግዚአብሔር ሰው ማ ኢዮብ ይሄንን እንላችሁ አሁን እንነግራችሁ ትንሽ ቆልፍ ሰጣችሁ አንዳንዶቻችሁ አገልጋዮች ወር ደግሞ አንዳንዶቻችሁ የበረታችሁ ክርስቲያኖች ይሄን መጽሐፍ በደንብ በማጥናት አሁን እንምለውን ነገር ትጋሩኛላችሁ ብያምናለሁ ክብር ለጌታ ይሁን ኢዮብ የሚባል መንፈሳዊ ሰው የሱን መጽሐፍ በብዛት እናያለን እግዚአብሔር አምላክ ስሙ የተባረከ ይሁን ምክንያቱም እነኚህን መናፍስቶች ኤክሰርሳይዝ አርጓቸዋል አይቷቸዋል አውቋቸዋል ደግሞም ሊነግረን ፈልጓል መጽሐፍ ቅዱስ እንድትረዱ የሚያደርጋችሁ የእግዚአብሔር ሰው ወር ደግሞ ይሄን ሪቪሌሽን የተቀበለ ሰው ያስፈልጋችኋል በደንብ ለመረዳት እግዚአብሔር ይባረክ ዛሬ ይሄንን ቃል ለምንድነው ወደኛ ያመጣው ወር ደግሞ ለምንድነው ልትነግረን የፈለከው ካላችሁ እግዚአብሔር አምላክ የርግማንንና የጥፋትን መንፈስ አጋልጠው ለህዝቤና ለወንድሞች ለእህቶች በተለያየ ዓለም ንገራቸው በዚህ መንፈስ ላይ ይጸልዩ ራሳቸውንም ዘሮቻቸውንም ምድራቸውንም ይታደጋሉ ብሎ ስላለኝ ይሄንን ቃል በቀጥታ ለናንተ ለማቅረብ እግዚአብሔር ባለኝ ነገር ላይ መሰረት አድርጌ ለማቅረብ ነው ወደናንተ የመጣሁት እግዚአብሔር ይባረክ እንግዲህ ቀድም እንደነገርኳችሁ የጥፋቱ መንፈስ በግሪክ ስም አለው
በግሪክኛው የእርግማንም መንፈስ በግሪክኛው ስም አለው። አንድ ነገር ልንገራችሁ፣ እያንዳንዳችሁ እዚህ ያላችሁ ኦር በምድር ያሉ ሰዎች ሁሉ በጨለማው ዓለም ኤቭሪዴይ ቪዚት ይደረጋሉ ወይም ይጎበኛሉ። ሰይጣን አድቫንቴጅ ፈልጎ መጽሐፍ ቅዱስ እንደሚነግረን የዚህ ዓለም ገዢ ብሎ ወይም ደግሞ አንበሳ የሚውጠውን ፈልጎ ልክ እንደ አንበሳ ነው የሚውጠውን ፈልጎ ሁሉ ጊዜ በዙሪያችን ይዞራል። ሰይጣን የሚውጠውን ፈልጎ ሁሉ ጊዜ ኤቭሪ ታይም ምንም አይነት ክፍተት ሳይኖር በየጊዜው ማንኛውም በዚህ ምድር ላይ የመጣ ሰው በሰይጣን ይጎበኛል። ልዩነቱ ምንድነው? እግዚአብሔር በእኛና በዙሪያችን የሚያስቀምጠው ፕሮቴክሽን ወይም ጥበቃ ነው እንጂ ሰይጣን የሚጎበኘን ሊባርከን ሳይሆን ሊሰብረን ነው። ሊያነሳን ሳይሆን ሊጥለን ነው። ሊያድነን ሳይሆን ሊያጠፋን ነው። ስለዚህ ሁሉ ጊዜ ዛሬ እንኳን በዚህ ሰዓት ነገም በዚህ ለሊትም የምትጎበኙ በጨለመው ዓለም የምትጎበኙ ሰዎች እንደሆናችሁ በደንብ እወቁ። ይሄን ካላወቃችሁ ሁሉ ጊዜ ሄዚቴት የሚያደርግ የሚያመነታ ወይም ደግሞ ጉዳዩ ያልገባው ሰው ሆናችሁ ነው የምትኖሩት። ይሄ ደግሞ ለህይወታችሁ አደገኛ ይሆናል። ትጎበኛላችሁ። የሚጎበኛችሁ የሚገርመው ነገር ቀድም እንደነገርኳችሁ እናንተን ወይም ደግሞ የናንተ የሆነውን ነገር ዲስትራክሽን ውስጥ ለማስገባት ከዚህ ምድር ከሚባለው ዩኒቨርስ ውስጥ ለማባረር ስለሚፈልግ እንደምታቁት በዚህ ምድር በሚባለው ዩኒቨርስ ላይ ወይም በዚህ በምድር በሚባለው ዓለም ላይ እንድንኖር የሚፈቀደው በስጋ ብቻ። መንፈስ ሆኖ የሚመጣ ማንኛውም ሰው ኦር ደግሞ ማንኛውም አካል የሆነ አካል ማግኘት አለበት ለመኖር። ስለዚህ እግዚአብሔር አምላክ ምድርን ለሰው ልጆች ፈጠራት ተብሎ በእግዚአብሔር ቃል እንደተጻፈ የተፈጠረልን ምድር ውስጥ በስጋ እንድንኖር ይፈልጋል። ሰይጣን አንድን ሰው ገደለው ማለት ከዚህ ምድር ከሚባለው ዩኒቨርስ ላይ አባረረው ወይም አስወጣው ማለት ነው። ምክንያቱም ሰይጣን ነፍሳችን ኦር ደግሞ መንፈሳችንን ማጥፋት አይችልም። ለዘላለም የሚኖር አፈጣጠር አለ በመንፈሳችን። ነገር ግን በስጋ እዚህ አካል ውስጥ ስንኖር በስጋ የምንኖርበት ጊዜ የተለካ ነው። ነገር ግን በጊዜውም ማለ ጊዜውም ሰይጣን በህመምም በአደጋም በተለያየ ምክንያት ሰይጣን ከዚህ ምድር ላይ ሊያባረረን ሲፈልግ፣ ከዚህ ስጋ ውስጥ ሊያስወጣን ሲፈልግ የሚጠቀምባቸው ነገሮች ናቸው እነዚህ ዲስትራክሽን ጥፋት የምንላቸው። ስለዚህ አንድ ሰው ሞተ ማለት ከዚህ ምድር ከሚባለው ዓለም ተባረረ ማለት ነው። ባጭር አማርኛ ተባረረ ወጣ ማለት ነው። ከዚህ ሲወጣ ወደ ስፒሪት ዓለም ነው የሚገባው ማለት ነው። መንፈሳዊ ዓለም ውስጥ ነው የሚገባው። ስለዚህ በስጋ እንድንኖር የተፈቀደው እግዚአብሔር አምላክ ሰውን በምስሉ ከሰራ በኋላ ከምድር አፈር ካበጀው በኋላ ምድርን ግዟት ጠብቋት ብሎ ተናግሮ ምድርን ለሰው ልጆች ሰጣት ብሎ የሚነግረን ለዚህ ነው። እግዚአብሔር ይባር። ስለዚህ አንድ ነገር ነግራቸዋለሁ። በዚህ ምድር ላይ ሁላችንም እንጎበኛል። በጣም ሐሳቤን ለማያያዝ እና ወደ መልእክቴ ለመሄድ ስለፈለግኩ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። የጥፋትና የዲስትራክሽንን መንፈስ ኢዮብ አይቶታል ብያቸዋለሁ። እንዴት? እንደገናም ደግሞ ሰው ሁሉ ይጎበኛል ብያቸዋለሁ። እንዴት? እስኪ ሁላችንም መጀመሪያ ለመልእክቴ ሐሳብ መጀመሪያ የሚሆነኝን የኢዮብን መጽሐፍ ሁላችንም እናወጣለን። ኢዮብ ምዕራፍ 1 ላይ ያለውን ቃል እናያለን። ኢዮብ ምዕራፍ 1 ላይ ኢየሱስ ክርስቶስ የተባረከ ይሁን። ከባድ የጌታ መንፈስ ይሰማኛል። እንደዚህ ይላል፣ ጾም በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ። 7 ወንዶች 3 ሴቶች ልጆች ተወልደውለት ነበር። ሁለቱም ሀብቱም 7000 በጎች 3000 ግመሎች 500 ጥማድ በሬ 500 እንስሳ አህዮች ነበሩ። እጅግ ብዙም ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበር። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። 3 ሜቶቻቸው ከነርሱ ጋር ይበሉና ይጠጡ ነበር። እነሱም ልከው ይጠሯቸው ነበር። ግብዣውንም እያለ ይቀጥልና የሚገርመው ነገር ቁጥር 6 ነው የምፈልገው። ከለታትም አንድ ቀን፣ አሁን ወደ መልእክቴ እየገባው ስለሆነ በደንብ አርጋችሁ ተከታተሉ። የሆነ ቦታ ሚስ ካረጋችሁኝ ብዙ ነገር አይገባችሁም። ከለታትም አንድ ቀን እንዲሆነ
የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ሰይጣንም ደግሞ በመካከላቸው መጣ የሰማችሁኝ ሃማኒ ኦፍ ያ ስንቶቻችሁ እየተከታተላችሁ ነው ሲጆቻችሁን ልመልከት ጆቻችሁን ልመልከት ኢየሱስ የተባረከ ይሁን ጋድ ብሌስ ዩ ኢየሱስ ክርስቶስ ይባርካችሁ ጌታ ይባርካችሁ ከለታትም አንድ ቀን ስሙኝ ከለታት አንድ ቀን እንዲሆን የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ሌላ ጊዜ አስተምራችኋለሁ ግን ትንሽ ኪልስታችሁ ትንሽ ቁልፍ የአምላክ ልጆች የሚባሉት እነማን ናቸው ሰው ናቸው ምክንያቱም ይሄ ቃል ዘፍጥረት ላይ ዘፍጥረት ምዕራፍ 6 የእግዚአብሔርም ልጆች የሰው ልጆች አገቧቸው ወይ ደሙ ከሰው ልጆች ጋር ተኙ ጃይንቶች ወይም ደሙ ኒፍሊም የሚባሉ ሰዎች ተወለዱ ለ እግዚአብሔርም ሰውን በመፍጠሩ ተጸጸተ ነው የሚለው እና ተኙዋቸው እዛ ጋም የእግዚአብሔር ልጆች ይላል እዚህ ጋም ደግሞ የአምላክ ልጆች ይላል ባጭሩ ሌላ ጊዜ መልስላችኋለሁ ባጭሩ ግን እንዲህ ብዬ ልገራችሁ እነኚህ የአምላክ ልጆች ወይም የእግዚአብሔር ልጆች የሚባሉ ሰዎች አይደሉም ሰዎች አይደሉም ይሄ ትምርቴ ክፍል ስላልሆነ ሌላ ጊዜ በደንብ አስተምራችኋለሁ እግዚአብሔር ይባረክ ታዲያ ማን ናቸው ካላችሁ ሌላ ጊዜ እናገራለሁ በሌላ ጊዜ እንገናኛለን ብቻ ግን የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ይላል ሰይጣንም ደግሞ በመካከላቸው መጣ ማ ሰይጣን እዚህ ጋር ሰይጣን ተብሎ የተጠቀሰው ማን እንደሆነ በደንብ እንድታቁ ነው መጣ ከዛስ እግዚአብሔርም ሰይጣንን ከወዴት መጣ አለው ሰይጣንም ምድርን ሁሉ ዞርኳት በርሷም ተመላለስኩ ብሎ ለእግዚአብሔር መለሰ ምን አለ ሰይጣን ምን አለ ሰይጣን ምድርን ሁሉ the entire universe ምድር የሚባለው ምን አልኩት ዞርኩት በሷም ተመላልሼ መጣው አለ በሷም ተመላልሼ መጣው ማለት ምድርን ይዞራታል ያያታል ምድርን ዞረ ማለት መቼም አፈርና ቅጠል ብቻ አይደለም በምድር የሚኖሩ ሰዎችንም በጠቅላላ ቪዚት ያረጋል ለዚህ ነው የሚውጠውን ፈልጎ በአዲስ ኪዳን ላይ ሰይጣን እንደሚያገሳ አንበሳ ዙሪያችንን ይዞራል ይላል ሁልጊዜ እንደዞረን ነው በደንብ ስሙ ሰይጣን ይዞርሻል ሰይጣን ይዞርሃል ሁላችንንም ቪዚት ያረጋል ነገር ግን if god doesn't allow satan ማለት ነው እግዚአብሔር ለሰይጣን ካልፈቀደለት ወይም ደግሞ እኛ ከእግዚአብሔር ፕሮቴክሽን ውጪ ካልሆነን በስተቀር አንዳችንም በሰይጣን መጠቃት ወይም በሰይጣን ለመነካት አንችልም እግዚአብሔር አምላክ ይባረክ እዚህ ጋር ዞርኳት ይላል ከዛስ በኋላ እግዚአብሔር ምን እንደጠየቀው ስሙኝ እግዚአብሔርም ሰይጣንን ከወዴት መጣ አለው ሰይጣንም ምድር ሁሉ ዞርኳት በርሷም ተመላለስኩ ብሎ ለእግዚአብሔር መለሰ ከዛስ እግዚአብሔር ሰይጣንን በእውኑ ባሪያዬን ኢዮብን ተመለከትከውን ስሙኝ አሁን ስትዞር ያየኸው ሰው አለ ወይ ኢዮብ የሚባል ሰው ኢዮብን ደጋግሞ ዞሮት አይቶት እንደሆነ የምታውቁት ሰይጣን ራሱ በመለሰው መልስ ነው ምድርን ሲዞር ጻድቃኖችም ይታያሉ ምድርን ሲዞር ኃጢያንንም ያያል ክፉ ዲያብሎስ ምድርን ይዞራታል ሲዞራት የሚያየው ኃጢያንን ብቻ ሳይሆን ጻድቃንንም ያያል ግን ሜጀርመንት ለመውሰድ እርምጃ ለመውሰድ አንዳች ቀዳዳ ይፈልጋል በደም ስሙኝ ባሪያዬን ኢዮብን ተመለከትከውን በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ማለት እግዚአብሔር ነው እንደሚለው ከዛ ሰይጣን ምን ቢልጥሩ ሰይጣንም እግዚአብሔር እንዲህ አለ እንዲህ ብሎ መለሰለት በእውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን ወይ ማለት እግዚአብሔርን የሚፈራ ጥቅም ስላላገኘ ነው ዝም ብሎ የሚፈራ የሚመስል ብሎ ለእግዚአብሔር መለሰ ነው አሳቡ ግን ኢዮብንም ከዚህ በፊት ቼክ አርጎት እንደነበረ ሊያጠፋው ፈልጎ ቤቱን ሊያጠፋ ፈልጎ ኑሮውን ሊያጠፋ ፈልጎ ጤናውንም ሊያጠፋ ፈልጎ አልተሳካለትም እንጂ ብዙ ጊዜ እንደሞከረ መታቆት አውቀዋለሁ ነው ያለው ገና እግዚአብሔር ኢዮብን አየው ሲሉን ያቋሉ እሱኮ ታዲያ እግዚአብሔርን ይፈራል እግዚአብሔርን የሚፈራ ንጹህ ሰው ነው ብሎ እግዚአብሔር ሲናገረው ሰይጣን ታዲያ በከንቱ ነው እንዴ የሆነኮ ጥቅም ስላገኘ ነው እንጂ ዝም ብሎ አይደለም የሚፈራ ምክንያቱም በዚህ ውስጥ ያለውን ነገር በዚሁ ቃል ላይ ሲነግረው እንደዚህ ይለዋል በከንቱ አይደለም ብለው እንደዚህ አሉ ሰይጣንም እግዚአብሔር እንዲህ ብሎ መለሰለት በእውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን እርሱንና ቤቱን ስሙኝ ቁጥር 10 ላይ
እርሱንና ቤቱን እንደውም እንግሊዘኛውን ስታነቡ በኮማ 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 ነው የሚያስቀምጠው። አንደኛ እርሱን ይላችኋል፣ ሁለተኛ ቤቱን ይላችኋል፣ ሶስተኛ ያለውን ይላችኋል። ምን ብለህለታል? በዙሪያ ያሉትን ሁሉ አላጠርክለትም፣ የጁን ስራ ባርከለታል፣ ከብቱም በምድር ላይ በስቷል። ይወለ ስሙኛው እሱን አሁን አንዳንድ ጊዜ እኔን ማለት ወይም አንቺን ማለት አንቺን ብቻ ማለት የጤናሽን ሁኔታ ወይም ደግሞ በላይሽ ላይ ያለውን የትኛውንም አታክ አንቺን ብቻ ፕሮቴክት ማድረግ አንድ ሌላ ነገር ነው፣ ወይም አንተን። ሌላው ደግሞ ሁለተኛው ቤትህን፣ ቤት ራሱ መቀጠር አለበት። ሰይጣን ለያይቶን ያስቀምጠው ስሙኝ፣ ቤቱን አለው፣ ቤቱም ተቀጥሯል። እሱን ሞከርኩት ማለቱ ነው። እሱ ሲሞክር አላገኘውም። ከዛስ ቤቱን ሞክሮታል፣ ቤቱንም ደግሞ ቼክ ሳረክ ቀጥረህለታል አለ። ከዛስ ያለውን ሁሉ ቼክ አረኳል፣ ኤቭሪ ኢኩዊፕመንት እዮብ የነበረውን መርፌ ሳይቀር ምናምን ትናንሽ ነገሮች ሳይቀሩ በእግዚአብሔር ፕሮቴክሽን ውስጥ እንደነበረ ሰይጣን ሲዞር አይቷል። ይወላችሁ ጥበቃ ማለት አንተን ብቻ አይደለም ልጆችህንም ይጨምራል። ልጆች ካሏችሁ ትዳርህንም ይጨምራል። ትዳር ካለ ዘሮችህንም ይጨምራል። ዘሮች ካሉ ንብረትህንም ይጨምራል። ንብረት ካለሽ ስራሽንም ይጨምራል። ስራ ካለሽ ያንቺና ያንተ የሆነውን ማንኛውንም ነገር ነው ፕሮቴክሽን ውስጥ እግዚአብሔር አምላክ የሚያስገባው። ዛሬ በጌታ በኢየሱስ ክርስቶስም እናገራለሁ። እናንተ ተጠብቃችሁ ንግዶቻችሁ የጠፋ፣ እናንተ ተጠብቃችሁ የሆነ ስራ የከሰረባችሁ ስለ ፕሮቴክሽን በደንብ ይገባችኋል። በጌታ በኢየሱስም የእግዚአብሔርን እሳት እጠራለሁ። ዛሬ አንድ ሰው በዚህ ፕሮቴክሽን ውስጥ ተጠብቆ ይወጣል በኢየሱስ ክርስቶስም። እግዚአብሔር አምላክ ስሙ የተባረከ ይሁን። ክብር ለጌታ ይሁን። እና ምን አለ ኢዮብ? አላየህም ወይ? በከንቱ አይደለም እኮ እሱ ይሄንን ሁሉ ነገር ስላረክለት ነው የሚፈራህ። ምክንያቱም when I try to check him destroy ለማድረግ ለማጥፋት ስሞክር ጤናውንም አጣሁ እያለ ነው። በሬ አባባል ንብረቱንም አጣሁት፣ ልጆቹንም አጣሁ፣ ይሄንንም አጣሁ። ምክንያቱስ አንተ ከሆነ ፕሮቴክሽን ወይም ከለላ ወይም ቅጥር ያደረክለት በከንቱ አይደለም። በሌላ አባባል ሰይጣን ማንነቱንም እየነገር ነው። I am the one who destroy እኔ የማጠፋ አጥፊ ነኝ እያለም እየነገረው እና ቼክ ሳረግ አላገኘሁትም። ከዛ እግዚአብሔር ምን አለው? ከህይወቱ በስተቀር እንዳትነካ ሌላውን ሁሉ ሰጥቻለሁ፣ ዓለም ሁሉ ባንተ አይደለም ወይ ብሎ እንደዚህ አለው። ስሙኝ፣ በዙሪያ የሚያሉትን ሁሉ አጠለጠርክለትም፣ የእጁን ስራ ባረክለት፣ ከብቱም በምድር ላይ በስቷል። ነገር ግን እጅህን ዘርግተ ያለውን ሁሉ ዳብስ፣ በእውነት ይሰድብሃል። እግዚአብሔርም ሰይጣን እነሆ ለርሱ ያለው ሁሉ በእጅ ነው፣ ነገር ግን በርሱ ላይ እጅን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ ይላል። ምን ለማድረግ? ለማጥፋት። ይህም መጽሐፍ ስታነቡ በተለያየ መንገድ አንብቤዋለሁ። እዚህ ያለው የጥፋት መንፈስ መጽሐፍ ቅዱስ ሲነግረኝ ወይም ደግሞ ሲገልጽልኝ ይሄ ቢሃሞዝ የሚባል መንፈስ እንደሆነ ኢዮብ ምዕራፍ 40 ላይ መንፈሱን አይነቱንም ተናግሮታል፣ ገልጾታል። ኢዮብ በኃይል በተጠቃ ጊዜ፣ በህመም ውስጥ ባለፈ ጊዜ፣ ያለውን ሁሉ ባጣ ጊዜ፣ ነገሩ ሁሉ በተረባበሸ ጊዜ መንፈሱ ምን እንደሆነ ከእግዚአብሔርም የተሰጠው ስልጣን ምን እንደሆነ ኢዮብ ምዕራፍ 40 ላይ ታዩታላችሁ። ኢዮብ ምዕራፍ 40 ላይ ያለውን ባህሞዝ የሚባል መንፈስ፣ የጥፋት መንፈስ ወይም ምድር በሚባለው ነገር ውሃውን ሳይጨምር ምድር በሚባለው ነገር ላይ እየተሽከረከረ በሰው ላይ፣ በንብረት ላይ፣ በቤተሰብ ላይ፣ በዘር ላይ the spirit of destruction ወይም ጥፋትን የሚያመጣ ክፉ መንፈስ እንደሆነ ያ መንፈስ ደግሞ ኢዮብን ተገናኝቶት እንደነበረ ኢዮብ በአፉ በጻፈው ወይም በተናገረው ቃል በደንብ ታያላችሁ። ለዚህ ነው ዛሬ the spirit of destruction ባህሞዝ ኢንተርኔት ላይ ገብታችሁ ኢዮብ ምዕራፍ 40ን አስገብታችሁ ባህሞዝ የሚለውን ጽፋችሁ ስታረጉት በደንብ አርጋችሁ ሊነግራችሁ ይችላል። ኮሜንተሪዎችን ካላችሁ ደግሞ ቤትም ማንበብ ትችላላችሁ። በግሪክኛው ባህሞዝ ማለት ምን ማለት ነው? በዛን ጊዜ በባቢሎን ዘመን ወር ደግሞ በዛን ጊዜ የነበሩ ሰዎች ትላልቅ ጃይንት የሆኑ እንስሳዎች፣ ትላልቅ የሆነ አቅም ያላቸውን እንስሳዎች የሚጠሩበት ስም ነው ባህሞዝ የሚባለው ስም። እና ኢዮብ ደግሞ በእንደ አቦሸማኔ በሚመስል
نجر جلسوت نو متايوت جن منفسنو منفسنو نو متايوت انديت كالاتشو بزاوك الله يسايا تشوالو انديت يتفات منفسنو ايه منفس بيزيتي ادرقو سو ادقالي قت موجر زاري بمدر لاي منايشو تللك ادقاوش تللك تفاتوش ببرسن درجة باقر درجة بسو درجة يميمت او النقر ليد ميارقو ده سبيريتو بهاموز ايه بهاموز يميبالو منفس ويمدقو يتفات منفسنو مدرم بچا يمي مالت مريتون بچا يمي قوتات ترو منفس دقمو وهاولا يمي سرا منفس ايه يرقمان منفس يالخواتشو قدم ايه يتفات منفسو سمو بهاموز يبالا you can check بوهالا يتوسن نقر نقرات توالو ايه دقمو يرقمان منفسنو هلتنيو منفس سم دقمو መጽሐፍ ቅዱሳችን ይነግረናል ይሄንንም መንፈስ ያወቀው ኢዮብ ከዛ ኢሳይያስ ደግሞ በሌላ መጽሐፍ ላይ ተናግሮታል ይሄ ደግሞ የት ነው የሚሰራው ካላችሁ የውሃውን አጥናፍ ወይም ደግሞ የውሃውን ክፍል ሸፍኖ ገዝቶ የሚሰራ መንፈስ ነው ሌዋታን ይባላል መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ሌዋታንን ያያችሁ ወይም ደግሞ እንድታቆ ከፈለጋችሁ ኢዮብ በአፉ የተናገረው ቃል አለ ኢዮብ ሲናገረው በደንብ አሳይቶታል ሌዋታን ምክንያቱም ቀድም እንደነገርኳችሁ ኢዮብ ምራፍ 40 ላይ እሱን ባነብላችሁ በጣም ደስ ይለኛል ምራፍ 40 ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ከዛ በፊት ይወላችሁ በዚህ ቃል ላይ ኢሳይያስ 27 ላይ ያለውን ቃል ለሌዋታን እንድትሰጡት በሐሞዝ ለሚባለው መንፈስ ደግሞ መጽሐፍ ቅዱስ ላይ ኢዮብ 40 ላይ እንድትሰጡት ሁላችሁም መጽሐፍ ቅዱሶቻችሁን አንብቡ አውጡልኝ መጽሐፍ ቅዱሶቻችሁ እስቲ ሁላችሁም ኢዮብ ምራፍ 40 አውጡልኝ አንዴ ላንብቡ ይሄን ቃል ኢዮብ ምራፍ 40 ከቁጥር 15 ጀምሮ እስከ 24 ላይ ያለው ቃል በሐሞዝ የሚባለው የጥፋት መንፈስ ታውታለች ኢዮብ የተመረረበት መንፈስ ነው ይሄ መንፈስ እንደዚህ ይላል ከ15 ጀምሮ ከአንተ ጋር የሰራሁትን ጉማሬ ኢዮብ ይሄ በሐሞዝ የሚባለውን በጉማሬ ነው እንሰሳ እንዳልሆነ መታቆት 19ን ስታነቡ ከአንተ ጋር የሰራሁት ጉማሬ እስኪ ተመልከት እንደ በሬ ሳር ይበላል እነሆ ብርታቱ በወገቡ ውስጥ ነው ኃይሉም በሆዱ ጅማት ውስጥ ነው ጅራቱን እንደ ጥድ ዛፍ ያወዛውዛል የወርቹ ጅማት የተጎነጎነ ነው አጥንቱ እንደ ናስ አገዳ ነው አካላቱ እንደ ብረት ዘንጎች ናቸው እርሱ የእግዚአብሔርን ፍጥረት አውራ ነው ይልና ሰሪውም ሰይፍን ሰጠው ይላል ምኑ ሰሪ እግዚአብሔር ምን ሰጠው ሰይፍ ሰጠው ምን ለማድረግ ለማጥፋት the very strong and በጣም አደገኛ መንፈስ ነው ምናልባት እዛው ጋር ጎግል ማድረግ የምትችሉ BEHEMOTH ብላችሁ በሐሞዝ ብላችሁ ብታወጡ ስፒሪቱን በአካል ያስቀምጥላችኋል መንፈሱን ራሱ የመንፈሱን አይነት እና ኢዮብ ምራፍ 40 ብጽፉለት መንፈሱ ምን አይነት እንደሆነ የት እንደሚሰራ እንዴት ገቨርን እንደሚያደርግ በደንብ በመጽሐፍ ላይ ታያላችሁ የጥፋት መንፈስ ነው ኢዮብ ይሄንን መንፈስ ሲያየው በምን መልኩ እንደመሰለው በዚህ ኢዮብ ምራፍ 40 ላይ ታያላችሁ ኢዮብን ንብረቱን ልጆቹን ቤተሰቡን ያለውን ሁሉ ነገር ያጠፋው መንፈስ ይሄ በእግዚአብሔር ፊት አማልክቶች በተሰበሰቡ ጊዜ ወይም ደግሞ የእግዚአብሔር ልጆች ወይም የእግዚአብሔር ሰዎች በተሰበሰቡበት ኦር ደግሞ እኛ ሰዎች ብለን ብዙ ጊዜ የምንላቸው ቀድም ነግሬያቸዋል የእግዚአብሔር son of god ነው የሚለው አክቹአሊ አማርኛው ትንሽ ይከብዳል ማለት ግን አማልክቶች በተሰበሰቡበት ቦታ ተገኝቶ የተናገረው ስለ ኢዮብ የከሰሰው መንፈስ እሱ የጥፋት መንፈስ ነው እና እሱ መንፈስ በመድር ላይ ላሉ የትኛውም ጥፋቶች ተጠያቂ ነው አንድ ሰው የጥፋትን መንፈስ ማሰር ከፈለገ በዚህ ስም በመጥራት በዘሩ ላይ ይሄ አደጋ የሚያጋጥማቸው ቤተሰቦች ኑሯቸውን የሚበላሽባቸው ቤተሰብ ዲስትራክት የሚያረግባቸው ያላቸውን ነገር የሚያጠፋው መንፈስ ይሄ መንፈስ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ይሄንን መንፈስ ዛሬ የጥፋት መንፈስ በኢየሱስ ክርስቶስም ወገቡ ይወጋል እግዚአብሔር አምላክ ስሙ ይባረክ
እግዚአብሔር አምላክ የጥፋትን መንፈስ ዛሬ ያገኘዋል። እዮብ በዚህ መንፈስ እንደጠፋ በመረት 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 ብዙ ቦታዎች ላይ ሲናገር ታያላችሁ። አይቶታል። እግዚአብሔር ለአጥፊው ሰይፍን ሰጠው። ያጥፊ የጥፋት መንፈስ ነው። ይሄ መንፈስ ነው ያገኘው። ምክንያቱም በኢዮብ አንድ ነገር እንኳን አልቀረም። ሚስቱ እንኳን ለማኝ እስከምትሆን ድረስ የኢዮብን ነገር ጠቅላላ ዲስትሮይ ለማድረግ የተለቀቀ መንፈስ ነው። ዛሬ እንደዚህ አይነት የጥፋት መንፈስ በህይወታችሁ ላይ ተለቀቀ። ከዚህ በፊት እንደዚህ ትልቅ ነበርን ይሄ ነበርን ዛሬ ግን ባዶ ሆንኩ ምትሉ፣ ቤተሰቦቼን አጣሁ ምትሉ፣ ዘሬን አጣሁ ምትሉ፣ ስራዬን አጣሁ ምትሉ፣ የኔ ነገር ዝም ብሎ ይጠፋል ምትሉ፣ ይሄ መንፈስ ነው። እጆቻችሁን ዘርጉ። አሁን ራሱ ብዙ ሰዎች በጌታ በኢየሱስ መንፈስ እየተነኩ አያለው። የእግዚአብሔር እሳት በአናታችሁ ላይ መጣል። ይሄንን መንፈስ ከዘራችሁና ከናንተ ላይ በኢየሱስ ክርስቶስ ስም ይሰብራዋል። አሜን ካላችሁ አሜን ብላችሁ ሰዱ። በጌታ በኢየሱስ ስም እግዚአብሔር አምላክ ስሙ ይባረክ። ይሄ ስፒሪት ኦፍ ዲስትራክሽን ነው። ዛሬ አተኩሬ መናገር የምፈልገው ግን ስለ እርግማን መንፈስ ነው። ከዚህ በፊት እንደነገርኳችሁ የእርግማን መንፈስ ሰዎችን ቀጥ የሚያረግ፣ የሚያቆም፣ የሚሰብር ትልቅ አቅም አለው። ዛሬ በአገልግሎት ደረጃ፣ በኑሮ ደረጃ፣ በቤት ውስጥ በተለያየ ሁኔታ ያየናቸውን ትልልቅ በእርግማን ምክንያት ያጨድናቸው ፐዝ ያረግንባቸው ነገሮች አሉ። ሰይጣን ከጥፋት ጋር እንዴት እንደሚሰራ ያኛው ይሄ በሄሞስ ከሚባለው ስፒሪት ጋር ሌቫታን የሚባለው ይሄ ሌዋታን በእንግሊዘኛው ሌቫታን ነው የሚባለው፣ በአማርኛው ሌዋታን የሚባለው የጥፋት መንፈስ ነው። ይህም መንፈስ ኢሳይያስ ምዕራፍ 27 ቁጥር 1 ላይ በግልጽ ታዩታላችሁ። ይህንን ቃል በደንብ ላነብላችሁ ፈልጋለሁ። ኢሳይያስ ምዕራፍ 27 ቁጥር 1 ላይ ኢየሱስ ክርስቶስ የተባረከው። ኢሳይያስ ምዕራፍ 27 ቁጥር 1 ይህን ቃል በዚያም ቀን ይላል ስሙኝ፣ እግዚአብሔር ፈጣኑን እባብ ሌዋታን ስሙኝ፣ ፈጣኑን እባብ ሌዋታን። ኢቭን እናንተ ራሳችሁ ሌዋታን ብላችሁ ኢንተርኔቱ ላይ ብታረጉ፣ ጉግል ብታረጉ የት ውስጥ እንደሚሰራ ውሃ ውስጥ የተቀመጠ ዘንዶ በምስል በደንብ ያሳያችኋል። ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገላል ይላል። ፈጣኑን እባብ ሌዋታን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። ጠንካራ ፈጣን ግን እባብ ነው። ከየት ውስጥ ካላችሁ መኖረው የት ነው ያለው? በታላቅ ብርቱም በሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገላል ይላል። መኖሪያው ይሄ ኤቭሪ ኦሽን ውስጥ የሚሰራ ከዚህ በፊት ነግሬያቸዋለሁ። በማሪን ስፒሪት በውሃ ውስጥ የሚሰሩ በህልም የሚገለጡ መንፈሶች አሉ። እነኚህ መናፍስቶች ብዙ ጊዜ ሰዎችን በአደልተሪ በዝሙት የሚጥሉ ናቸው። እነኚህ የእርግማን መንፈሶች ናቸው። በጣም የሚገርመው ዛሬ እንኳን አንድ ሰው በዚህ መንፈስ የተጠቃ አንድ ሰው ነው። ስሙኝ በደንብ። አገልጋይ ነኝ አለኝ። የሆነ ቴዎሎጂ ስኩል ውስጥ በቲቸርነት አገለግላለሁ ግን ከዛሬ 17 ዓመት በፊት በደንብ ስሙኝ፣ ፖርኖግራፊ አይነበራል። ፖርኖግራፊ ማለት ሴክሹዋል ነገሮችን እመለከት ነበራል። ከዛ ነገሩ ሊወጣልኝ ስላልቻለ ጌታን በደንብ ካወቅኩና መንፈሳዊ ትምህርት ማስተማር ከጀመርኩ በኋላ ራሱ ይህንን ነገር አለማየት አልችልም። ቤት ተከራይቼ ለብቻ የሆኜ ድራማ ነው የሚል ስም እየሰጠሁት እየተደበቅኩ እስካሁን ድረስ ፊልሙን አያለዋል። ከዛ ምን ቢሆን ጥሩ ነው? ሂ ዋዝ ሜንታል። ዛሬ በያው እግዚአብሔር ፊት ነው የምነገረው። ዛሬ እሴ ሰው ወደ እኔ መጥቶ በእግዚአብሔር ፊት ጸልዬ አጋንንት ከውስጥ ወጥቷል። ከውሃ ውስጥ የሚወጡ ናቸው እነዚህ፣ በፖርኖግራፊ በሴዲዩሲንግ ስፒሪት ናቸው። ውሃ ላይ የሚሰሩ ናቸው። ከውሃ ውስጥ የሚጠፋ የሚወጣ መንፈስ ነው። በህልም ሲዋኙ ያሳያል። ሰዎችን ዋና ሲዋኙ ያሳያል። ውሃ ውስጥ ያሳያል። መንፈስ ነው። የሌዋታን መንፈስ ነው። እባብ ነው። ዘንዶ ነው። በጌታ በኢየሱስ ክርስቶስም ዛሬ ከወገባችሁ ላይ ከህይወታችሁ ላይ የተመታዩን። አሜን ካላችሁ አሜን በሉ። በተለይ ውሃ ስትዋኙ የሚያሳያችሁ፣ ውሃ ውስጥ ራሳችሁን የሚያሳያችሁ፣ በህልማችሁ ከወንድ ጋር ወይ ከሴት ጋር የሚያስታያችሁ፣ ወይም ደግሞ በአካላዊ ዓለም ላይ በኢንተርኔት ወይም ደግሞ በሞባይል ወይ ደግሞ በየትኛውም አክሰሰሪ ተጠቅማችሁ ፖርኖግራፊ የሚያሳያችሁ፣ ሴክሹዋል ነገር የምታዩ፣ ማስተርቤት የምታረጉ፣ ይሄ የሌዋታን መንፈስ ነው። ዛሬ በጌታ በኢየሱስ ክርስቶስ ወገቡ ይወጋል። አሜን ካላችሁ አሜን በሉ። ኢየሱስ ይባረክ።
ክብር ለጌታ ይሁን። እንዴት የውሃ ውስጥ የሚሰራ የርግማን መንፈስ የከርስ መንፈስም አብሮ እንደሚሰራ የሟርተኛ መንፈስም እንደሆነና አብሮ እንደሚሰራ እንዴት አወካላችሁ? ኢዮብ ምዕራፍ 3 ቁጥር 8 ላይ ኢዮብ በመንፈሱ ሌዋ ያንን ቤልሄሞዝ ብቻ ሳይሆን ሌዋታንንም አይቶታ የጥፋት መንፈስንም ብቻ ሳይሆን ዛሬ ለነግራችሁ ያሰብኩትን የርግማኑንም መንፈስ አይቶት ነበር። ምዕራፍ 3 ኢዮብ ምዕራፍ 3 ቁጥር 8 ላይ ያለውን ቃል ሁላችንም እናወጣለን። ኢዮብ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል፣ ኢዮብ በመከራ ውስጥ በነበረ ጊዜ ስሙኝ፣ በምጥ ውስጥ በነበረ ጊዜ ቤልሄሞዝ የሚባለው መንፈስ ነገሩን ሁሉ ጥፋት ውስጥ ዲስትራክሽን ውስጥ ከከተተበት በኋላ በመሬት ውስጥ ሆኖ የተወለደበትን ቀን እየረገመ የተፈጠረበትን ቀን እየተረገመ ወንድ ልጅ ተጸነሰ የተባለበትን ቀን እየረገመ ከደረሰበት ችግርና ጥፋት የተነሳ እየተመረረ በተናገረ ጊዜ በመንፈስ ዓለም ያለውን ያንን መንፈስ እንዴት እንደተናገረው የሚናገር መንፈስ ነው። እናንተ ከአንድ ጀምሮ አንብቡት። እኔ ግን ቁጥር 8ን አነባለሁ። እንደውም ቁጥር 7 ላይ እነሆ ያለሊት አለ። ያለሊት ወንድ ልጅ ተወለደ የተባለበት ለሊት ሲረግመው ኢዮብ ሲናገረው መካሩ ይሆናል፣ እልልታ አይግባበት አለ። ከዛስ ሌዋታንን ለማንቀሳቀስ ስሙኝ፣ ኢሳይያስ ምዕራፍ 27 ቁጥር 1 ላይ ያለውን ያንን ሌዋታ በባህር ውስጥ በውሃ ውስጥ የሚሰራውን የውሃውን ዓለም የተቆጣጠረውን በውሃ ውስጥ የሚኖሩ መናፍስቶች አሉ። ይሄ ደግሞ ቤልሄሞዝ የሚባለው ይሄ አፈሩን የብሱን የተቆጣጠረ የዲስትራክሽን ስፒሪት ነው። ያኛው ደግሞ የውሃውን ክፍል የተቆጣጠረ መንፈስ ነው። ሌዋታን ዘንዶ እባብን ምን ይለዋል መጽሐፍ ቅዱስ ሲናገር? ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙታል። ማለት ሌዋታን የሚባለውን በውሃ ውስጥ የሚሰራውን የካርስ መንፈስ የአደልተሪ መንፈስ የሚያንቀሳቀሱ ሰዎች አሉ ዛሬም በዚህ ምድር ላይ። ለዚህ ነው አንዳንድ ሰዎች በእንደዚህ ሌዋታንን በሚያንቀሳቀሱ ሰዎች የተረገሙ ሰዎች እስከ 7 እስከ 8 ትውልድ ድረስ በዛ እርግማን ስር ሲሆኑ ስር የሰደደ እርግማን በህይወታቸው ላይ ሲሰራ አልነቀል ያለ አንዳንዶች ወይ ባለማ ግባት ይሆናል ወይ ዝም ብሎ ያለ ጋብቻ አንድ ልጅ ወልዶ ትዳር መፍታት አንድ ልጅ ወልዶ እኔ አቃለሁ በፍት በብዛት ከርስድ ይሆኑ ወደ ኋላ ሲታይ በአያት በቀድማ አያታቸው ሁሉም አንድ ልጅ ወልደው ትዳራቸውን የፈቱ ሰዎች የሚገኙበት ከርስ ነው መርገም ነው። እና ይሄ እርግማን የመጣው ወይም ደግሞ ትልልቅ እርግማን በሰዎች ውስጥ የሚመጣው ሌዋታን የሚባለውን የእርግማን መንፈስ የሚያንቀሳቀሱ በኋላ የሚገዛውን መንፈስ የሚያንቀሳቀሱ ሰዎች የላኩት። ዛሬ እጆቻችሁን ዘርጉ በጌታ በኢየሱስ ስም። ሌዋታን የሚባለውን መንፈስ እግዚአብሔር አምላክ ኢሳይያስ 27 እገለዋለሁ ነው። ለእግዚአብሔር ሁሉ ይቻላል። ሌዋታን የተንቀሳቀሰባችሁ በዘሮቻችሁ ላይ ብትሰሩ እማያልፍላችሁ ሰዎች፣ ኢትዮጵያ ውስጥ ብትሰሩ ያልፍላችሁ፣ ከኢትዮጵያ ውጭ ወጣችሁ አውሮፓ ብትሰሩ ያልፍላችሁ፣ ዘሮቻችሁን ፈቅ ማድረግ ያልቻላችሁ በርግማን ውስጥ ያላችሁ ዛሬ ሌዋታን ከላያችሁ ላይ ይወጋል በጌታ በኢየሱስ ስም። እግዚአብሔር አምላክ ይወጋላችኋል። አሜን በሉ። This is the spirit። መንፈሱን በደንብ እንድታቁ ነው የምፈልገው በጣም። እግዚአብሔር አምላክ ይባረክ። እና ኢዮብ ሲናገረው ሌዋታንን ለማንቀሳቀስ የሚላኩ ሰዎች እያለ ይናገራል። ሌዋታን የሚያንቀሳቀሱ ሰዎች አሉ፣ በሟርት የሚታወቁ፣ በርግማን የሚታወቁ፣ በአገር ደረጃ የሚታወቁ። የሚገርመው ነገር በለዓም ላይ ሲሰራ የነበረው የሌዋታን መንፈስ ነው። በለዓም አንድ ሰው አይደለም አገር ይረግማል፣ አገር ከረገመ አገር ያደርቃል። ዛሬ በኢትዮጵያ ላይ የተነገረ በሌዋታን የተነገረ የእልቂትና የጥፋት እርግማን በኢየሱስ ክርስቶስ ስም ዛሬ ከኢትዮጵያ ምድር ላይ ይሰበራል። አሜን በሉ። ይህ እርግማን አገር የሚረግሙ ሰዎች አሉ። ይህን ታውቃላችሁ? እንደ በለዓም አንድ ሰው አይደለም፣ ሁለት ሰው አይደለም። የአየሩን ወይም ደግሞ የአገሪቱን ጥግ ወይም መውጫ ወይም መግቢያ ወይም የአገሪቱ እምብርት ላይ ተራራ ላይ ተቀምጠው ከርስ የሚያረግሙ ምድር የሚረግሙ ለእልቂት ለደም መፋሰስ የሚናገሩ
የሌዋታን መንፈስ የሚሰራባችሁ እግዚአብሔር አምላክ ዛሬ እሰራቸው ብሎኛል። ከተስማማችሁ በኢየሱስም የሌዋታን መንፈስ አይሰራም፣ ወገቡ ይወጋል። ይህን ስናገር አድሬስ የሚያደርገው እግዚአብሔር አምላክ አድሬስ የሚያደርገው ስፒሪት አለ። ሌዋታን ሌዋታን ረጋሚ መንፈስ አገር እንዳያልፍለት፣ ሰው እንዳያልፍለት፣ ግለሰቦች እንዳያልፍላቸው፣ ግለሰቦች እንዳይባረኩ፣ አገር እንዳትባረክ፣ መሪዎች እንዳይባረኩ፣ ዘር እንዳይባረክ የሚያደርግ ነው። ኢዮብ አይቶታል ይህን መንፈስ። ስሙ ሌዋታን የሚባል ኢሳያስ 27 ላይ የተጠቀሰ ኢዮብ 3 ላይ የተናገረው ቁጥር 8 ላይ የተናገረው ሌዋታንን ለማንቀሳቀስ ነው የሚለው። እግዚአብሔር አምላክ የተባረከ ይሁን። ሌዋታንን ለማንቀሳቀስ የተዘጋጁ ሰዎች አሉ። ሌዋታንን ለማንቀሳቀስ። ስለዚህ ሌዋታን ምንድን ነው ስራው ካላችሁኝ፣ ስራው ከርስ ማድረግ ነው። ሰዎችን መርገም መርገም። እኔ ልንገራችሁ፣ አሁን በምንኖርበት አፍሪካ ወይም ጥቁር ዓለም ወይም ደግሞ በኢትዮጵያም በሉት ሜኒ ኦፍ አስ ብዙዎቻችን ከሰው የተለየ ነገር ኖሮ ሳይሆን ምድር ላይ ነጭ ጎዳ ካላቸው ሰዎች በታች እንደኖሩ ተፈርዶብን ሳይሆን የርግማን መንፈስ የሚሰራበት ምድር ላይ ስለምንኖር እርግማን ሰዎች መልካም ነገር እንዳይናገሩ የሚያረግ ሌዋታን ስፒሪት የሚሰራበት መንፈስ ያለበት አገር ነው የምንኖረው። ስለዚህ ትልልቅ ስኪኖች አቅሞች እንኳን ይዘን አገራችንን ማሻገር፣ ህዝባችንን ማሻገር፣ ሰዎቻችንን ማሻገር አንችልም። ለምን? ስፒሪቱ ከጀርባ አለ። የሌዋታን መንፈስ ነው። ባካችሁ ኢትዮጵያን የምትወዱ እግዚአብሔርን የምትወዱ ሰዎች እጆቻችሁን አንሱና በኢየሱስ ስም ይሄ መንፈስ የተረገመ ይሁን ብላችሁ በኢየሱስ ስም ቃል እንድታወጡበት ፈልጋለሁ። እግዚአብሔር ይባረክ። ሌዋታን አደገኛ መንፈስ ከውሃ ውስጥ የሚወጣ በውሃ ላይ የሚሰራ። ምድራችን ምን ያህሉ ውሃ እንደተሸፈነ ታውቃላችሁ። የምድር 3/4 ውሃ 1/4 ብቻ ነው የብስ። 3/4 ገበርና አርጎ በውሃ ውስጥ የሚኖሩ እንደው መንፈሱን ብታዩት በጣም ደስ ይለኛል። ግን በምስል አስቀምጦታል። አንዳንድ ሰዎች ቀድሞ ይሄ ዲሞኖሎጂ ያጠኑ ሰዎች፣ ስለ አጋንንቱ ዓለም ያጠኑ ሰዎች ወይም አጋንንቱን በቀጥታ የሚገናኙ ሰዎች ምስሉን አስቀምጦታል። መጥፎ ክፉ መንፈስ ነው የሌዋታን መንፈስ። ውሃ ውስጥ ነው የሚሰራው። ከርስ ነው የሚያደርገው። ሰዎችን ነው የሚረግመው። የፈለገ ሰው ሚሊየነር ቢሆን የሆነ ገንዘብ እጁ ላይ ቢገባ አይባረክም። ለሱ ምንም ነገር አይሰራለትም። ለምን? የሌዋታን መንፈስ ተነግሮታል። ተጠፍሮ የተቆለፋችሁ ሰዎች ዛሬ እጆቻችሁን አንሱ። በጌታ በኢየሱስ ክርስቶስ ስም ሁላችሁም ላይ ቃል አወጣለሁ። ዛሬ በሌዋታን በርግማን መንፈስ የታሰራችሁ ስራ ብትሰሩ ስራ የማይሳካላችሁ፣ አንድ አገር ብትቀይሩ አገሩ። በነገራችን ላይ እግዚአብሔር አምላክ አንተን ብለስድ ካላረገ፣ ከዚህ ከርስ ከዚህ እርግማን ነፃ ካላወጣ የትም ሀገር ብትሄድ ያው ነው። ኢትዮጵያም ላንተ ያው ነው፣ ውጭም ያንተ ላይ። እጆቻችሁን ዘርጉ። በጌታ በኢየሱስ ስም ከአንድ ሰው ላይ ዛሬ ይሄንን እባብ ወጋውት። በኢየሱስ ስም ዛሬ ከአንድ ሰው ላይ ይሄንን እባብ ወጋውት። አሜን በሉና ውሰዱ። በጌታ በኢየሱስ ክርስቶስ ውሰዱ፣ ውሰዱ። አሜን በሉና። ልጆቻችሁ እንዳይባረኩ፣ ባሎቻችሁ እንዳይባረኩ፣ ሚስቶቻችሁ እንዳይባረኩ፣ እናቶቻችሁ አባቶቻችሁ እንዳይባረኩ፣ እናንተ በረከት እንዳትሆኑ እላያችሁ ላይ የሚሰራ የርግማን መንፈስ የሌዋታን መንፈስ ከውሃ ውስጥ የሚሰራ ፈጣን እባብ ነኝ የሚል እግዚአብሔር አምላክ ገለዋለሁ እንዳለ በኢየሱስ ስም ከሕይወታችሁ ላይ ይገለዋል። አሜን ብላችሁ ውሰዱ። ኢየሱስ ክርስቶስ የተባረከ ይሁን። የሌዋታን መንፈስ ዛሬ በኢየሱስ ክርስቶስ ስም ከላያችሁ ላይ ይመታል። ሌዋታን እግዚአብሔር አምላክ ይገለብጠዋል። እግዚአብሔር አምላክ ይወጋዋል። ዛሬ ክብር ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር ይባረክ። እንግዲህ አንዳንድ ጊዜ ስሙኝ፣ አንዳንድ ጊዜ አገልጋይ መሆናችንም ዋስትና አይሆንም። መንፈሳዊ የሆነውን ነገር ትተን የርኩሰቱ ልምምድ ውስጥ ከገባን ቅድም እንዳልኳችሁ ነው። ይሄ ሰው ቲዮሎጂ ያስተምራል። አንድ ቸርች ውስጥ ነው ያለው፣ ግን ከዚህ ነገር መላቀቅ አልቻለም። መጨረሻ ላይ ምን ሆነ? ሜንታል ሆነ። ቁጭ ብሎ መሳቅ ጀመረ። ትልቅ እናት፣ ትልቅ ሰው ነው፣ ግን እናቱ ነች ይዘው የመጣችው። አገልጋይ ነው፣ እናቱ ነች ይዘው የመጣችው። እናቱ ግራ ገብቷል። አገልጋይ ነው ልጁ፣ ልጄ አገልጋይ ነው፣ እንዴት እንዲህ ይሆናል ብላ በሚያስደንቅ ሁኔታ መጣ። ዛሬ ጠዋት ነው እግዚአብሔር አምላክ ነፃ ያወጣው። እኔ ብዙ ልምምድ ልነግራችሁ እችላለሁ። መናፍስቶቹ እንዴት እንደሚሰሩ ካላወቃችሁ በጣም አስቸጋሪ ይሆንባቸዋል። ዛሬ በሚታይም በማይታይም መልክ በየብስ ላይ የሚሰራ የጥፋት መንፈስ፣ በውሃ ላይ የሚሰራ የሌዋታን መንፈስ፣ በህይወታችሁ ላይ ያለ የትኛውም አጋንንታዊ ኃይል
ዛሬ በኢየሱስ ወገቡ ይሰበራል። አሜን ካላችሁ አሜን በሉና ወሰዱ በኢየሱስ ክርስቶስም። እግዚአብሔር አምላክ ያገኛቸው ኦራቫሺ ካሮቫ ጋዲያማ። ይሄ የጥፋት መንፈስ በሄሞዝ የሚባለው ሌዋታን የሚባለው መጽሐፍ የሚነግረን ኢዮብ 40 ላይ ኢዮብ ምዕራፍ 3 ላይ ኢዮብ በመንፈስ ዓለም ያየው ጭራ ያለው መንፈስ ነገር ግን ለጥፋትና ለርግማን የሚሰራ መንፈስ ዛሬ በኢየሱስ ክርስቶስም ከህይወታችሁ ላይ ይሰበራል። አሜን አሜን። እግዚአብሔር አምላክ ይባረክ። እዚላችሁ እንደሆነ በለዓም ከባድ የረጋሚ የሌዋታን መንፈስ እንዳለበት ባላቅ የሚባል ሰው ስለገባው ዘሁልቁ ላይ ስታነቡ ስለገባው ይሄንን ሰው ከሰው መካከል መርጦ እስራኤልን እርገምልኝ እንዳልካለ እርገምልኝ። አንድ ሰው አይደለም ይሄ እስራኤል የሚባል አገር እርገምልኝ። የርግማን መንፈስ ነው። ሌዋታንን የሚያንቀሳቀሱ አሉ። ከሌዋታን ጋር የተገናኙ ይወልሽ ያንቺን ስም ያዘ እቴ ያንተን ስም ያዘ ሌዋታንን የሚያንቀሳቀስ ስምሽ ላይ የተጣበቀ ፎቶ ላይ የተጣበቀ ሌዋታንን በሚያንቀሳቀሱ እጅ የገባ ያንቺ ስም ዛሬ በኢየሱስ ክርስቶስም እሳት ወደቀበት። አሜን በእነው ሰጂ ይሆናል። የእግዚአብሔር ልጅ ኢየሱስ ክርስቶስ በላያችሁ ላይ ያለው ይሄንን የጥፋት መንፈስ ይገለብጠዋል። ክብር ለጌታ ይሁን። እግዚአብሔር ይባረክ። እኔ በዴሊቨራንስ እግዚአብሔር አምላክ ያስነሳኝ ወር ደግሞ በዴሊቨራንስ የማገለግል አገልጋይ ነኝ። ስለዚህ የማገለግለውን አገልግሎት ለመረዳት አሁንም በእግዚአብሔር ፊት ብዙ ነገሮችን አጠናለሁ። ብዙ ነገሮችን አጠ እግዚአብሔርም ደግሞ አይኖቼን ከፍቶ ብዙ ነገር ይነግረኛል። ለዚህ ነው ለእናንተ ሼር ማረጋችሁ። ዝም ብሎ ነገር እንዳትሆኑ። ይሄ በሬቨሌሽን ካልሆነ በመገለጥ ካልሆነ ዝም ብሎ በተለምዶ ትምህርት የሚመጣ ነገር አይደለም። እግዚአብሔር አምላክ ስሙ ይባረክ። የመንፈሱን ምንነት ስታቁ ዛሬ ማታ ለመሸላችሁ ወር ደግሞ ዛሬ ጠዋት ለነጋላችሁ እጆቻችሁን አንስታችሁ ስለምን እንደምታወሩ ታውቃላችሁ። አሜን። ስለ እርግማን ስታወሩ ምን አይነት መንፈስ ከዚህ እርግማን ጀርባ እንደሚሰራ ትረዳላችሁ። ስለ ጥፋት ስትናገሩ ምን አይነት መንፈስ ስለዚህ ጥፋት እንደሚሰራ ትረዳላችሁ። ስለዚህ ለመጸለይ የሚሆን ጉልበት ይኖራችኋል። አይኖቻችሁ ይከፈታሉ። ጨለማውንም አድሬስ ታረጉታላችሁ። ወገኖቼ ሬቨሌሽን ኢዝ ኢምፖርታንት። መገለጥ በጣም አስፈላጊ ነው። አለበለዚያ የተያዛችሁበትን የስራት አይነት ሳታቁ ዝም ብላችሁ ሱብ እያላችሁ ሰይጣን ይስቃል። ስሙኝ፣ ሰይጣን ይስቃል። ምክንያቱም ሰይጣን አድሬስ ስታደርጉት ሪስፖንድ ያደርጋል። ብዙ ጊዜ አድሬስ ስታደርጉት ትዝ ይላችሁ እንደሆነ ሳኦል ወይም ደግሞ ጳውሎስ ለብዙ ጊዜ በሚያገለግልበት ቦታ ያቺ የሟርተኛ መንፈስ ሌዋታን የሚሰራባት መንፈስ ረጋሚ መንፈስ ለብዙዎቹ ትርፍ ያመጣችላቸው በዛ አገር ላሉ ሰዎች ትርፍ ያመጣች የእግዚአብሔር ልጆች ግን እየሄደች የምትረግም መንፈስ ያለባት ሴት አያሌ ቀን ጳውሎስን ታስቸግረው ነበር። አላወቃትም። ነገር ግን የሆነ ቀን እግዚአብሔር አምላክ ሬቨሌሽን ሰጠው፣ መገለጥ ሰጠው፣ መንፈሱን በደንብ ለየው። የዚህን ጊዜ የሟርተኝነት መንፈስ እንደሆነ አወቀውና በጌታ በኢየሱስ ስም ብሎ ሲገጸው መንፈሱ ከላዋ ላይ ወጣ ይላል። አድሬስ ማድረግ ያስፈልጋል። ዛሬ በህይወታችሁ ላይ ከእርግማን አንጻር በነገራችን ላይ ስለ እርግማን ልንገራችሁ። ምናልባት እርግማን ምንድን ነው? እርግማን ምን ማለት ነው? እርግማን እኔ ተረገምኩ ማለት ምን ሆንኩ ማለት ነው? እንዴት ነው ይሄ እርግማን ሪቪልድ እንዴት ነው ኤክስፕሌን የሚደረገው ብላችሁ ለምት እርግማን ልዩ የሚያደርገው ነገር ልንገራችሁ። አንድ ሰው ከርስ አለበት ከተባለ የተረገመውን እርግማን ማን እንደረገመው የት እንደተረገመ መቼ እንደተረገመ ባያውቅም አንድ ነገር እርግማን መሆኑን የምታውቁት ለምሳሌ ቁስል ከሆነ አይድንም። አልሰር ይሆናል፣ ካንሰር ይሆናል፣ ይበጫጨቃል፣ ያፈረቅዛል። መድኃኒት አያድነውም፣ ሆስፒታል አያድነውም። ኦልሬዲ ከርስ ሆኗል ማለት። ከርስ ማለት አንድ ነገር በህይወታችሁ ላይ ጀምሮ ማቆም ሲያቅተው፣ ለምሳሌ ቅድም እንደነገርኳችሁ ወደ ኋላ ስታዩ ሴቲቱ ታገባለች፣ አንድ ልጅ ወልዳ ባል ትፈታለች። አንድ ልጅ ወልዳ ወደ ኋላ ስትቆጥሩ 10 15 ልትቆጥሩ ትችላላችሁ። አሁንም ደግሞ አንድ ልጅ ታቅፋ የምታሳድግ ባል የሌላት ሴት ልታዩ ትችላላችሁ። የማይቆም ነገር ነገር ግን ኮምፎርት የማይሰጥ ምቾት የማይሰጥ አንድ ነገር በህይወታችሁ ላይ ካለ ዛትስ ከርስ። እርግማን የሚባለው ይሄ ነው። አንዳንድ ሰው የእርግማን መንፈስ ይባላል እና እርግማን የሚባለውን በቃሉ ነው የያዘው። ግን ምንድን ነው ዲፋይን ሲደረግ ብዙ አልገባውም። ለምሳሌ ልንገራችሁ።
በእናንተ ዘር እንዲሁ እዚህ ውስጥ ካላችሁ በዘራችሁ ርስት መያዝ ማትችሉ ለምሳሌ በስማችሁ ቤት የሌለ ወደኋላም ስታዩ እናቶቻችሁ አባቶቻችሁ በኪራይ ቤት ነው የሚኖሩት እናንተም በኪራይ ቤት ነው የምትኖሩት ከዚህ በኋላ በኪራይ በነገራችን ላይ ርስት ራሱ ብሌሲንግ ነው በዚህ ካርስድ የተደረገ ሰው በፍጹም ርስት የተባለ ነገር በስሙ ምንም ነገር የለውም ዝም ብሎ ይበላል ይጠጣል ይኖራል መርገም ነው ዛሬ እጆቻችሁ ዘርጉ በሌዋታን የተያዘ ዘርጉ እጆቻችሁ በጌታ በኢየሱስ ስም አንድ ነገር መርገም ሆኖ ተደጋጋሚ አመት ለ10 አመት ለ20 አመት ለ60 ለ100 ለ60 ለ100 ለ200 አመት ላይያችሁ ላይ የተቀመጠ መርገም በጌታ በኢየሱስ ስም ሌዋታን ከላያችሁ ላይ ሲገደል ሌዋታን ከላያችሁ ላይ ሲወጋ እግዚአብሔር አምላክ ነፃ ያወጣችኋል አሜን ካላችሁ እጆቻችሁን ዘርጉ ነው ሰው በጌታ በኢየሱስ ዘርጉ እጆቻችሁ እያዩ አይደለም ኢየሱስ የተባረከው የጌታ ስም ይባረክ ሌዋታን ከላያችሁ ላይ ይወጋል አሜን አሜን አያለሁ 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 የእግዚአብሔር መንፈስ ይናገረኛል እርግማን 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 የእግዚአብሔር መንፈስ ዛሬ ስለዚህ እርግማን እንድናገር ነው የፈለገው ኢየሱስ ይባረክ ክብር ለጌታ ይሁን ከርስ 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 የሆነ ሰው ሰው ሀገር ሄዶም ገንዘብ አይባረክለትም ሰው ሀገር ሄዶም ርስት መያዝ አይችልም ዝም ብሎ ጉልበቱን በፈርዖን ዘመን እንደረበሩ የእስራኤል ሰዎች ጉልበቱን መበዝበዝ የጥቡን ቁርጥን ያበዛበት በስራ መመረር እንጂ ርስት የሚባል ነገር ማይዝ ከርስ ነው ከርስ መርገም ነው የሌዋታን መንፈስ ነው እርገሙት አሁን በኢየሱስ ስም ካላችሁ ላይ ይመጣል አሜን ካላችሁ አሜን በሉ የሌዋታን መንፈስ ነው የሌዋት እኔ በጣም ብዙ ሰዎችን በስልክ መስመር አግኝቻለሁ በአካልም እዚህ አገልግያቸዋለሁ ብዙዎችን አይቻለሁ ብዙዎችን የሚያስለቅሰው በሽታ በሉት በረከት በሉት የሌዋታን መንፈስ ነው መቀመጫውን ውሃ ውስጥ ያደረገ በባህር የሚሰራ ነገር ግን በርግማን የመጣ በከርስ የመጣ መንፈስ ነው ሶርሱን ካወቃችሁ በጌታ በኢየሱስ ስም ከላያችሁ ላይ እግዚአብሔር አምላክ ዛሬ ይሰብረዋል አሜን በሉ ኢየሱስ የተባረከው ክብር ለጌታ ለኢየሱስ ክርስቶስ ይሁን እኔ የሚገርመኝ ነገር አለ እላችሁ ስሙኝ የሚገርመኝ ነገር አለ ባለፈው ለአንዲት ሴት ጸለይኩኝ እና ምስክርነት ነው ያላት የጡት ካንሰር ነው የጡት ካንሰር ነው የሚገርመው ነገር አያቷ በካንሰር ሞቷል ልብ በሉ ከዛ እንደገና እናቷ በጡት ካንሰር ሞታለች አሁን ደግሞ እሷ ጡት ካንሰር ይዟት መጣች ኦሬዲ አበስብሷታል ሐኪም ኪዩር አያረገው ካርስ ነው እርግማን ነው ምላችሁ አንድ ነገር የማይሄድ ከላያችሁ ላይ የማይነቀል በሰው እርዳታ የማይነቀል በሐኪም የማይነቀል ዝም ብሎ ግን ዘመንና ጊዜ እየበላ ዘር የሚጨርስ መንፈስ የሌዋታን መንፈስ ነው የርግማን መንፈስ እላያችሁ ላይ ካለ እግዚአብሔር አምላክ ዛሬ እሰብረዋለሁ ብሎኛል ከተስማማችሁ ለእናንተ ጸልያለሁ እግዚአብሔር አምላክ ይሰብረዋል የሌዋታን መንፈስ የሚያንቀሳቀሷቸው ሰዎች አሉ እዚህ ኢትዮጵያ ውስጥ ታቃላችሁ በሰሜን በመስራቅ በደቡብ በመራብ በትሄዱ ሌዋታንን የሚያንቀሳቀሱ ሰዎች ይበዛል አንዳንዶች ታቃላችሁ ገንዘብ ይዘውላችሁ ይዳሉ እከሌን አስቆምልኝ ብለው ስሙኝ ወይ አንቺን ስም ወይ አባትሽን እናትሽን ስም ይዘው ይዳሉ ወይ አንተን ስም ወይ እናትን ያባትን ስም ይዘው ይዳሉ ኤቭሪ ዊችክራፍት ዊችክራፍት ይሄ የሌዋታን መንፈስ ይሰራባቸዋል ከዛ ስምሽን ይወስዱና ካርስ ያረጉሻል አንቺ ያለሽበት ቦታ የትም ይሁን የት በዚህ እርግማን ተጽኖ ስትሆኚ አንቺ ታለቅሻለሽ ነገሩ ግን የተሰራው በሌላ ሌዋታንን የሚያንቀሳቀሱ ማለት በመድራችን ላይ ያሉ ጠንቋዮች ማለት ነው ደጋሚዎች ማለት ነው አስማተኞች ማለት ነው እግዚአብሔር አምላክ ዛሬ በጌታ በኢየሱስ ስም ሌዋታንን የሚያንቀሳቀሱብን የእግዚአብሔር እሳት ዛሬ በላያቸው ላይ እንደመብረቅ ይወድቅባቸዋል እግዚአብሔር አምላክ ይፈታሻል እህቴ ኢየሱስ ክርስቶስ የተባረከው ስራ ማይሳካላችሁ በስራ አቅጣጫ ገንዘብ የማይባረክላችሁ ትዳር የማይባረክላችሁ አንደኛ ትዳር ሁለተኛ ትዳር ያላችሁ እንደ ቀንም ትቆጥሩ ሶስተኛ ትዳሬ ነው አራተኛ የሰለቻችሁ አንድ ጊዜ እንደው አሁን እስከዚህ በኋላ ሌላ መልክ የሚቀይር ነገር በህይወቴ አልፈልግም እንደገና አሁንም አገባች የሚለውን ስም ስለማልፈልገው ብቻ እተዋለሁ የሚገርመው ነገር ሌላው በአንድ ትዳር ያረጃል 50 አመት 55ኛ አመት ኢዮብልዩ 50 አመት ያከበረ 55ኛ 60ኛ አመት ይላል አንቺ ደግሞ አንዱ ትዳር አንድ አመት ሁለት አመት እንኳን አይቆይም ነገሩ ይበላሽብሻል እህቴ
እህቶችሽን ተመልከች፣ ወንድሞችን ተመልከች። እንዲህ አይነት ነገር ያለባችሁ መርገም ነው። ዛሬ ሌዋታንን ከላያችሁ ላይ ጣላለሁ። መንፈሱ ከላያችሁ ላይ ጮሆ ይወጣል። በጌታ በኢየሱስ ክርስቶስም ቃል አወጣለሁ። ዛሬ የሌዋታን መንፈስ ወገቡ ይወጋል። አሜን ካላችሁ አሜን በሉ። ክብር ለጌታ ይሁን። ኢየሱስ ይባረክ። ኦ ማይ ጋድ፣ ኦ ማይ ጋድ፣ ኦ ማይ ጋድ፣ ኦ ማይ ጋድ፣ ኦ ማይ ጋድ። በጣም ብዙዎቻችሁ በዚህ ያላችሁ ሰዎች በኢትዮጵያ የምትኖሩ ኦር ደግሞ ከኢትዮጵያ ውጪ እግዚአብሔር አምላክ ለሥራ ለተለያየ ኑሮ የሚሆን ከዚህ ምድር የወጣችሁ በሌዋታን መንፈስ የተጠቃችሁ እግዚአብሔር አምላክ ዛሬ የሌዋታንን መንፈስ ከላያችሁ ላይ ይሰብራል። መልእክቴ እንደዚህ ነው። እግዚአብሔር አምላክ የጥፋትንና የርግማንን መንፈስ ከላያችሁ ላይ ይሰብረዋል። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። እኔ ጸልያለሁ። እግዚአብሔር አምላክ ስሙ ይባረክ። ቅድም እንደነገርኳችሁ ወደዚህ ወደ ቀኝ ወደ እኔ ቀኝ ወደ እናንተ ደግሞ ግራ ነው መሰለኝ ከዞርኩኝ ስክሪን ላይ ያሉ ሰዎችን እያየው ለመጸለይ እንዲመቸኝ ነው። እዚህ በቀኝ በኩል ትልቅ ስክሪን አለ። ሰዎችን በዚህ ማየት ይችላሉ። ስለዚህ እግዚአብሔር አምላክ ያመለከተኝን አንድ ሰው ማግሊ ቭራሾ ቫክሪባዲያማ ከአጋንንት ስራት ይፈታል። እግዚአብሔር አምላክ አስደናቂ ነገር ያደርግለታል። የጌታ ስም የተባረከ ይሁን። ስለዚህ በዚህ ያላችሁ እግዚአብሔር አምላክ ይባርካችሁ። እጆቻችሁን አንሱና ጸልዩ። ጌታ ስሙ ይባረክ። ጌታ ስሙ የተባረከ ይሁን። ስንቶቻችሁ ይሄ መልእክት እናንተን ይመለከታል? ስንቶቻችሁ በዚህ መልእክት ተባርካችኋል? ስንቶቻችሁ አይኖቻችሁ በርቷል? ስለዚህ ስለ ጥፋት መንፈስ ኢዮብን በአንድ ቀን ስላከሰረው መንፈስ ስለዚህ ቤሄሞዝ ስለሚባለው መንፈስ የጥፋት መንፈስ ነው። የብሱን ምድሩን ሁሉ የሚሰራ ምድርን የሚዞር ነው። ተሽከርክሮ አንቺን ያያል። ተሽከርክሮ አንተን ያያል። ንብረትን ያያል። ልጆችን ያያል። ተሳካለት ወይ አልተሳካለትም ይላል። የሚገርመው ነገር ቅጥር በኢየሱስ ክርስቶስም እግዚአብሔር በላያችሁ ላይ ያደርጋል። ዛሬ ስለ ፕሮቴክሽን እንጸልያለን። መጽሐፍ ቅዱስ ሲናገር የነቢያት መንፈስ የስፒሪት ኦፍ ፕሮቴክሽን እና ስፒሪት ኦፍ ዴሊቨራንስ በዚህ በሁለቱ መንፈስ የሚሰራ ነው። ለዚህ ነው እግዚአብሔር ቃል ሲናገር ሆሴ ላይ እግዚአብሔር በነቢይ እጅ እስራኤልን ጠበቀው ይላል። ኦር ፕሮቴክት አረገው ፕሮቴክሽን በነቢይም እጅ አወጣው ወይም ዴሊቨር አረገው ይላል። ፕሮቴክሽን ኤንድ ዴሊቨራንስ ስፒሪት ኦፍ ፕሮፌሲ ላይ አለ። ዛሬ አይ ዴሊቨር ዩ ኤንድ አይ ፕሮቴክት ዩ በኢየሱስ ስም ነጻ ትወጣላችሁ፣ እንደገናም ደግሞ ትጠበቃላችሁ። በሄሞዝ አይነካችሁም። በጌታ በኢየሱስ ክርስቶስ ዛሬ ፕሮቴክሽን እናገራለሁ። እግዚአብሔር አምላክ ስሙ ይባረክ። ይሄ ነገር የሚገባችሁ ከዚህ ጸሎት በኋላ ነው። እግዚአብሔር አምላክ የተባረከ ይሁን። ከዚህ ጸሎት በኋላ ብዙዎቻችሁ አንደርስታንድ ታረጋላችሁ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ፕሮቴክሽን ደግሞ ኢስ ኖት ኦንሊ ፎር ዩር ሄልዝ። ጥበቃ ለጤንነቶቻችሁ ብቻ አይደለም። ጥበቃ ለእናንተ ነገር ለስራችሁ ሌዋታን እንዳይወጋችሁ የሚያደርግ የትኛውም ረጋሚ መጥቶ በረገመ ጊዜ የእናንተን ቅጥር እንዳያገኝ የሚያደርግ የእናንተን ቤት እንዳይነካ የሚያደርግ የእግዚአብሔር ጥበቃ በሄሞስ ከሚባለው ከዚህ መንፈስ ሰይፍ ተሰጠው ከሚባለው የጥፋት መንፈስ ፕሮቴክት የሚያደርግ ስፒሪት እንዲያገኛችሁ እንዲሁም ሌዋታን የእርግማን መንፈስ በእናንተ ላይ እንዳይሰራ እኔ ዛሬ ጸልያለሁ። እግዚአብሔር አምላክ አስደናቂ ነገር ያደርጋል። ኢየሱስ የተባረከ ይሁን። ሁላችሁም እጆቻችሁን አንሱ። የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። ዛሬ ጌታ ስሙ ይባረክ። ዘርጉ እጆቻችሁን። የጌታ ስም የተባረከ ይሁን። ዘርጉ ዘርጉ፣ ሁላችሁም ዘርጉ። ኢየሱስ ይባረክ። በፌስቡክ ላይ ይሄንን ፕሮግራም የምትከታተሉ እዩ። ዛሬ የጥፋት መንፈስ ቅጥር ተከፍቶለት ወር ደግሞ ቅጥር በተለያየ መልኩ ከላያችሁ ላይ ዞር ብሎ ጤናችሁ የተገኘ ኑሯችሁ የተገኘ ትዳራችሁ የተገኘ ቤታችሁ የተገኘ ዛሬ በኢየሱስ ክርስቶስም ሌዋታን እናባራለን። በጌታ በኢየሱስም ቅጥርን አውጃለሁ። እግዚአብሔር አምላክ አስደናቂ ነገር ያደርጋል። ኢየሱስ ክርስቶስ የተባረከው። ሃሌሉያ። በህልሙ እባብ የሚያይ ሰው በህልም እባብ ያየ ሰው አያለው። አንድ ሁለተኛ፣ በህልሙ ዋና ሲዋኝ ውሃ ውስጥ ሰው ውስጥ ገብቶ ያየ ሰው ካለ ይሄንን ጸሎት ስለምጸልይ ዛሬ እግዚአብሔር አምላክ ነፃ ያወጣችኋል። እግዚአብሔር አምላክ ስሙ ይባረክ። ፍሬወት እግዚአብሔር አምላክ ዛሬ ቤትሽ ነው ያለው። እግዚአብሔር አምላክ ከዚህ ሌዋታን መንፈስ ነፃ ያወጣሻል። አሜን። ፍሬወት አይ ዶንት ኖ ዌር ዩ አር። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ እንደዚህ አይነት ሰዎች ካላችሁ እዚህ ውስጥ እኔ አድሚኖች እንዲያመጧችሁ ሲያዝ ያመጧችኋል። ዛሬ ለቅሶ የሚታበስበት እንባ የሚታበስበት ቀን፣ ተአምራት የሚሆንበት ቀን፣
سلزي أوبي من فساوي نجر إخيار أملاك سمو يتباركون understand كلا رجاتشو منم بهيو تاتشلو تماي تاتشلو إخيار أملاك جن عندن سوزارين أيوة تالي إخيار لجي يسوع يتباركون سلزي سلوت أهون بهلم يمت تشجر يهونة مياس تشجراتشو نجر يالله سو سيجو تاتشون زرقو بمجمرة ايه اهون اني مسألة يوصو عدرس ميارغا تسووش فكر الله تشوالو اندتنا قرو سألوتو تشاتشو اندتسألة الله تارغو جوچين زرغيش سألة يالو لواتان زاري هياو اغزابير مسكرينو كنان تلا عملتم لواتان فتسمو كهيوتاتشو لاي عملتم مالكواتشو اغزابير عملاك زاري يزر روا يسوس يتبارك يون رغامي منفس خلاياتشو لين متال ارغمان يترغماتشو برغمان يترغماتشو የትኛውም ያጋንን ታይል በርግማን ያገኛችሁ መንፈስ ዛሬ ወገቡ ይወጋል እግዚአብሔር አምላክ አስደናቂ ነገር ያረጋል ክብር ለጌታ ለኢየሱስ ይሁን ጆቻችሁን አንሱ ማክሪቫ ጆኒ ቫክሊ ፕራዲያማ በጌታ በኢየሱስ ክርስቶስም በዘር ላይ የተቀመጠ የእባብ መንፈስ የሌዋታን መንፈስ በሌሊት እየመጣ በህልም የምታስደነግጥ አውሬ ሲከባቸው የምታሳይ ውሃ ውስጥ የምታሳይ የለስት አዲክሽን የክፋት የርኩሰትን ሱስ በኢየሱስ ክርስቶስም ከላያቸው ላይ መታለው አሁን በጌታ በኢየሱስ ክርስቶስም እሳት ጠራለው በዚህ አሁን በቀጥታ የሚያዩ ሰዎች ላይ የጌታ እሳት ይለፋ አይናቸው ውስጥ እሳት እናገራለሁ እጆቻቸው ላይ እሳት እናገራለሁ የተቀመጡበት መቀመጫ እሳት ይሁን በኢየሱስ ክርስቶስም በጌታ በኢየሱስ ክርስቶስም እሳት እናገራለሁ የመንፈስ ቅዱስ እሳት በቤታቸው ይሙላ አሁን ለዋታንን የሚገል በመጽሐፍ እንደተጻፈ ፍጣኑን ይባብ ለዋታንን በባህር ውስጥ ያለው እገለዋል ይሞታል እንደምን ዛሬ በጌታ በኢየሱስ ስም አንተ እባብ ዛሬ ትገደላለ በጌታ በኢየሱስ ክርስቶስ ስም እሳት ጠራው በተቀመጡበት ቦታ እሳት ጠራው በሚሆኑበት አሁን ባሉበት ቦታ እሳት ጠራው እጃቸው ላይ እሳት ጠራው አይናቸው ላይ እሳት ጠራው ስራቸው ላይ እሳት ጠራው ፈር በጌታ በኢየሱስ ስም የእግዚአብሔር እሳት እየነደደ ነው እቴ በጌታ በኢየሱስ ክርስቶስም አሁን ይሄንን መንፈስ መቋቋም አይችልም የእግዚአብሔር መንፈስ ነው የእሳት መንፈስ ነው የክብር መንፈስ ነው በፌስቡክ የሚያገለግሉት የያዘ ትላላቸውን የያዘ ኑሯቸውን የያዘ መንገዳቸውን የያዘ ሩጫቸውን የያዘ የሌዋታን መንፈስ የእባብ መንፈስ የርግማን መንፈስ የርግማን መንፈስ የርግማን መንፈስ የርግማን መንፈስ የርግማን መንፈስ አያለሁ የርግማን መንፈስ የርግማን መንፈስ በጌታ በኢየሱስም እሳት ወደቀባችሁ በጌታ በኢየሱስም የእግዚአብሔር እሳት በላያችሁ ላይ ወደቀ እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ስሙ ይባረክ ይሄን ጸሎት ስጸልይ የሆነ ውስጡ የሚነቃነቅ የሚገላበጥ ነገር ያለው ሰው እጸልይለታለሁ እግዚአብሔር አምላክ ስሙ የተባረከ ይሁን በህልሙ ቀድም ብያለሁ በህልሙ እባብ የሚያይ ሰው እባብ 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 የሚያሳይ እባብ በሰዎቹ እባብ በዘሩ ላይ የሚያሳየው ሰው ምልክት እንዲሰጠኝ ፈልጋለሁ ምስራቅ ምስራቅ እጆች አያለሁ አዎ እባብ አያለሁኝ እባብ ታያለሽ በህልምሽ አዎ በአይኔ ማያለሁ ስጸልይ በሰውነቴ እባብ ታያለሽ በሰውነቴ ውስጥ ይገለበጣል ስጸልይ ሰውነቴ ላይ ምልክት እግሮቼ ላይ ምልክት ያረጋል እሺ እግርሽ ላይ ምልክት ያረጋል ያስጨነቀኝ ነው በህልምሽ እባብ ታያለሽ አዎ አያለሁኝ ጥቁር እባብ ከኪችኔ ውስጥ ካናዳ ነው የምኖረው ቶሮንቶ ከኪችኔ ውስጥ ይወጣ ይቻለው መኝታ ቤቴ ጋር አያለሁ ካናዳ ነው የምትኖሪው አዎ ቶሮንቶ ነው የምኖረው ከቶሮንቶ ነው የምትኖሪው እቴ አሁን ጸልያለሁ ይሄ እባብ ከላይሽ ላይ ይወጣል ሌዋታም ነው እርግማን መንፈስ ነው የእርግማን መንፈስ ነው ምክንያቱም አንቺ በትዳር በጣም ብዙ ችግሮች አያለሁ በኑሮ በጣም ብዙ ችግሮች አያለሁ ትዳርሽን በልቶታል ኑሮሽን በልቶታል ሰው ሀገር ትኖርያለሽ እንጂ ብዙ ነገር አይሳካልሽም በጌታ በኢየሱስ ክርስቶስም እጆችሽን ዘርጊ እጆችሽን ዘርጊ በናዝሬቱ ጌታ በኢየሱስ ክርስቶስም እባብ ውጣ በጌታ በኢየሱስ ክርስቶስም አዝዣለሁ ሳታዛለሁ በናዝሬቱ ጌታ በኢየሱስ ክርስቶስም የመንፈስ ቅዱስ እሳት የእግዚአብሔር እሳት ውጣ በጌታ በኢየሱስ ክርስቶስም እሳት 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 የተቀመጠችበት ቦታ እሳት
በኢየሱስ ክርስቶስ ወደቀ ወደቀ መንፈስ ወደቀ በጌታ በኢየሱስ ስም የእባብ መንፈስ ነው እባብ ነው እባብ ነው ሆዶው ሲገላበጣል ሆዶው ሲሽከረከራል አናቷ ላይ ሽከረከራል የእባብ መንፈስ ነው ወጣ በጌታ በኢየሱስ ክርስቶስ አዛለ አንተ ሰይጣን አንተ ክፉ የእባቡን አያለ 27 እባቦች በላይዋ ላይ አሉ አንዱ ጭንቅላቷ ላይ ነው አንዱ ሆዷ ላይ ነው ትዳር የሚባል ነገር እንድትይዝ አይፈልግም ይሄ መንፈስ አዛ ሀገር ድረስ ተከትሏታል የተከተላት ከዚህ ድረስ ከዚህ ከኢትዮጵያ ድረስ ነው የእባብ መንፈስ ነው ወጣቱን ለጌታ በኢየሱስ በጌታ በኢየሱስ ክርስቶስ ኢየሱስ የዶክተር በኢየሱስ ሰባት ጊዜ ጮህ እንድትወጣ ነው ማዘዝ ሰባት አንድ ሁለት ሶስት Jesus Christos you are free እግዚአብሔር አምላክሽን አመስግኚ በኢየሱስ ስም ነጻውኝ አሜን ክብር ለጌታ ይሁን ክብር ለኢየሱስ አፍስቶች ከላይሽ ላይ አስወጥቷል አሜን መንፈስ ነው የሚገርም ነገር ነው ብዙ ጊዜ ስትሰቃይ አይቻለሁ በመንፈስ አሜን ስቃይቶሻል እግዚአብሔር አምላክ ግን ዛሬ ታሪክሽን ቀየረ ጌታን አሜን ግሎሪ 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 አሜን እግዚአብሔር ልጅ ኢየሱስ የተባረከ ይሁን አርጓል ጌታ ድንቅ ነገር አርጓል ጌታ ኢየሱስ አሜን አመስግኝ አሜን ኢየሱስ ክርስቶስ የተባረከ ይሁን ጌታ ድንቅ ነገር አርጓል ጌታ ድንቅ አሜን ኢየሱስ ክርስቶስ ይባረክ አሜን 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 ሃሌሉያ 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 አሜን ጌታ ለኢየሱስ ይሁን ስምኝ እህቴ ማን ነው አሜን ስምሽ ማን ነው ስምሽ ምስራቅ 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 አቤት ኢየሱስ ክርስቶስን አመስግኚ አሜን ከየት ሀገር ነው የምትኖር ያልሽ ካናዳ ቶሮንቶ ካናዳ ቶሮንቶ የጌታ ስም የተባረከ ይሁን አሜን አጋንንቱ ጮሆ ከላይሽ ላይ ወጥቷል አሜን ዲስታንስ ኢዝ ናት ኤ ባሪየር ርቀት በፍጹም እግዚአብሔር አምላክ ስሙ ይባረክ ርቀት በፍጹም ለእግዚአብሔር ልጅ ለክርስቶስ ኢየሱስ የሚያግደው ነገር የለም አሜን ይሁንም አንቺ ካናዳ ቶሮንቶ ብትሆኚም የእግዚአብሔር ልጅ ኢየሱስ ክርስቶስ አጋንንቱን ከላይሽ ላይ አስወጥቷል ጌታን ባርኪ ከዚህ በኋላ ህይወትሽ በጣም በሚያስደንቅ ሁኔታ የተባረከ ህይወት ይሆናል የእግዚአብሔር ልጅ ኢየሱስ ክርስቶስ ያገኝሻል አሜን ሃሌሉያ ኢየሱስ ይባረክ አሜን ምስራቅ አቤት የሚገርመው ነገር እናንተ ቤት ውስጥ እርግማን አያለው እውነት ነው ይሄ እርግማን በቤተሰቦቻችሁ በጠቅላላ ልክ አንቺ የምታልፊበት ነገር ነው የሚያልፉት እውነት ነው ወጥቶችሽ እንደዛው ነው የሚያልፉት የሚገርመው ነገር ነው የሚረባ ሰው የለም አንቺ ራስሽ በመከራና በብዙ ችግር ውስጥ ነውዛ ካናዳ ያለሽው እውነት ነው ሶስት ጊዜ ራስሽን ለማጥፋት ፈልገሽ ነበር ሶስት ጊዜ ራስሽን ልታጠፊ ብለሽ እግዚአብሔር አምላክ ታድጎሻል እውነት ነው መንፈሱ አንቺ እንድትሞቺ የሚያደርገው የእባብ መንፈስ 27 እባብ ከላይሽ ላይ ወጥቷል ለእግዚአብሔር ክብር ስጪ ወገሞቼ እግዚአብሔርን አመስግኑ ባካችሁ ለጌታ ለኢየሱስ ክርስቶስ ለምስራቅ እግዚአብሔርን አመስግኑ እግዚአብሔር አምላክ ታሪኳን ቀየረ ኦ ግሎሪ ቱ ጋድ ምስሩ ስሜን አሜን አሜን ሾክ ዩ አሜን እኔ ነገር ልንገርሽ አሜን አታልቅሽ እሺ እኔ መንፈሳዊ አባት ሆንሻለሁ አሜን ህይወትሽ ላይ ጸልያለሁ አሜን እግዚአብሔር ታላቅ ነገር ያረጋል አሜን ያንቺ ህይወት ከወደቀበት ቦታ እንደገና ይነሳል እግዚአብሔር አምላክ ታሪክሽን ይቀይረዋል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን አሁን እንደሆንሽው ከዚህ በኋላ አትሆኝ እግዚአብሔር አምላክ ካንቺ ጋራ ነው አሁን ኮምፕሊትሊ ነፃ ነሽ አጠገብሽ ውሃ ካለ ጸልዬ ሰጥሻለሁ መኝታሽ ላይ ትረጫለሽ ምክንያቱም መኝታሽ ቤትሽ ግርግዳሽ ላይ ሁሉ ትረጫለሽ ውሃ አዘጋጂ ሂጂ ላንቺ ታይዞ አሜን እሺ አይዞሽ ወገኖቼ እግዚአብሔር አምላክ ስሙ የተባረከ ይሁን ይሄ ሌዋታን ግርግማን መንፈስ ነው ከርስድም ያረክ ትዳር የሚበላ እህታችን ምስራቅን ካናዳ ቶሮንቶ ድረስ ሄዱ ምን ያረጋት እንደሆነ በደንብ ታያላችሁ እግዚአብሔር ይባረክ ጌታን አመስግኑ
እግዚአብሔር አሁንም በስራ ላይ ነው አጠገብላ ተገብነው ወይም ደግሞ የትም ዓለም ብትሆኑ ከእግዚአብሔር መንፈስና ህልውና አታመልጡ ዛሬ የሚፈቱ ሰዎች ይፈታሉ እግዚአብሔር አምላክ ስሙ የተባረከውን ጌታ ድንቅ ነገር ያረጋል ለሚቀጥለው ጸሎት ተዘጋጁ እህታችን አዘጋጀሽ አዎ ይዤ መጥቻለሁ ኦኬ በሁለት እጅሽ ያዢ እሺ አባቴ በጌታ በኢየሱስ ክርስቶስም ይሄንን ውሃ የመንፈስን ኃይል የመንፈስን ቅባት ተናግሬበታለሁ በኢየሱስ ክርስቶስም በዚህ ውሃ ውስጥ እሳትህን በዚህ ውሃ ውስጥ ክብርህን ተናገሩ ወደ መኝታው አበረጨሽ ጊዜ ወደ አልጋው አበረጨሽ ጊዜ ወደ ግድግዳዎቹ አበረጨሽ ጊዜ የትኛውም የቤሄሞስ መንፈስ ለጥፋት የሌዋታን መንፈስ ለጥፋት እንዳያገኛት በኢየሱስ ክርስቶስም as a man of God as a prophet of God I speak protection ጥበቃን እናገራለሁ ቤቷ እሳት ይሁን መኝታው እሳት ይሁን ስራዋ እሳት ይሁን መውጣት መግባቷ እሳት ይሁን የጠፋው ነገር ሁሉ በኢየሱስ ስም በቅርብ ጊዜ እንዲመለስ ጸልያለሁ አሜን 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 እግዚአብሔር ይባርክሽ እህቴ እህቴ ምስሩ አይዞሽ ጌታ ስሙ የተባረከ ይሁን እግዚአብሔር ካንቲዳራው ለልጆች ጸልይላቸው ለሁለት ልጆች ጸልይላቸው በተለይ ለሴቷ ፎቶሻቸውን ፎቶአቸውን ፊት ለፊት ያርጊ አባቶ ወይ በኢየሱስ ክርስቶስ ስም አሜን ፈዛሬ እዚ ላይ ቆሟል የሌዋታን መንፈስ እዚ ላይ ቆሟል ከዚህ በኋላ ምስራቅ እህቴን ምስራቅን ልጆቿን አያገኛቸው አሜን በጌታ በኢየሱስ ክርስቶስ ስም ሴት ልጇን አደልተሪ ለማድረግ ዘማዊ ለማድረግ አልባሌ ቦታ ላይ ለመጣል የሚፈልግ ሌዋታን ዛሬ ተዋርዷል በኢየሱስ ክርስቶስ ስም በእነኚህ ሁለት ልጆቿ ላይ በሴቷ ላይ በወንዱ ላይ እግዚአብሔር አባት ሆይ እሳትህን ቅጥረህን እናገራለሁ ክብር በኢየሱስ ክርስቶስም ያገኛቸው አሜን እሳትህ ያገኛቸው በጌታ በኢየሱስ ስም በክብር ይነኩ አሜን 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 የተብስራክ እግዚአብሔር አምላክ ልጆችሽን ለበረከት ያረጋቸዋል አሜን እግዚአብሔር አምላክ ይባርካቸዋል ሴት ልጅሽን ወደ ክፋት የሚመራ መንፈስ ዛሬ ተመቷል አሜን የታና መስግኚ ለልጆች በረከት ቶኛለሽ እግዚአብሔር ይባርክሽ እግዚአብሔር ይባርክሽ እግዚአብሔር ሰው እግዚአብሔር ይባርክሽ አሜን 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 ተባረክ ጋድ ብለስ ዩ ባይ ባይ ጋድ ብለስ ዩ ዩ አር ብለስድ ኢየሱስ ይባረክ ሃሌሉያ ክብር ለጌታ ለኢየሱስ ክርስቶስ ይሁን እስቲ ሁላችሁም እጆቻችሁን ልመልከት ሁላችሁም እጆቻችሁን ዘርጉ የእግዚአብሔር መንፈስ በኃይል ነው ወገኖቼ this is a church church universal ነች ቤተክርስቲያን universal ነች በጊዜ በቦታ አትገደብም ኡነተኛይቱ ቤተክርስቲያን በመንፈስ ዓለም ላይ ያለች ቤተክርስቲያን ለዚህ ነው እግዚአብሔር አምላክ አድማስ ተራራ ባህር ተሻግሮ አሁን እንደዚህ ባለ በረከት ይያገናኘን ያለ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ገና ብዙዎች ይፈታሉ ገና እግዚአብሔር ነጻ ያወጣቸዋል እግዚአብሔር አምላክ የተባረከ ይሁን next person እጆቼን ኢየሱስ ይባረክ ፍሬዎት የእግዚአብሔር ሰው አሜን ይስማኛል እቴ ስላገኘው በጣም ደስ ብሎኛል ክብር ለጌታ ለኢየሱስ ይሁን እግዚአብሔር ይባረክ እኔም በጣም ደስ ብሎኛል ጌታ ረድቶሻል ዛሬ እግዚአብሔር ፊት እንጸልያለን ጌታ ድንቅ ነገር ያረጋል ጌታ ገር ነው አሁን እዚ ዳይሬክት ያገኘሽኝ ከአሜሪካ የት ስቴት ነው የምትኖሪው አሜሪካ ኮሎምቢያ ሚዙሪ ኦኬ ኮሎምቢያ ጌታ ኢየሱስ ይባርክሽ እቴ ፍሬዎት እስቲ ምንድነው የምታዩ ነገር አሁን የተናገርኩት መልእክት ስናገር ጆችሽን ያወጣሽ ነበርና ንገረኝ እንድጸልይልሽ የምትፈልጊውን መጀመሪያ ስትናገር የነበረው አይ ዶንት ኖ ሁሉም ነገር በእኔ በፋሚሊ ነው የሚሰማኝ ለምን በቃ እንዳልከው መጀመሪያ በእኔ ከጀመርኩ ከህፃነቴ ነው ትዳር የያዝኩት ያገባሁት የወለድኩት ማለት ነው ወዲያው ነው የተፋታሁት እስካሁን ድረስ ትዳር የለኝም አንድ ልጅ ናት ያለችኝ ኦሬዲ በሚቀጥለው ወር 17 ዓመቷ ሊሞላ ነው ከአያቶቼ ጋር ያደኩትና ኤርትራ ነው ያደኩት ኤርትራ ተወልጄ ነው ያደኩት እንደ እህቶቼ ምላቸው አክስቶቼ ናቸው ግን ከነሱ ጋር ስላደኩ እህቶቼ ናቸው ሁሉም አንዳንድ ልጅ ወለው ትዳር የላቸውም ተመለከታችሁ በደንብ ስሙ እሺ አይ ዶንት ኖ እኔ አሁን እንደዚህ ወደ ጌታ ያሉትን ሰዎች እየተጠጋው ስመጣ አሁን ነው ራሴን እያወቅኩ የመጣሁትና
የሆነ ነገር ላይ ላይ ያለላለው አሁን ማዘር አለች ወለደችኝ አዲስ አበባ ከ20 ስንት አመት ነው የተገናኘ ነው ከማዘር ጋር ኢትዮጵያ ነው ያለችው ከሷ ጋር አሁን ሌሎች ሲመጡ እኔና ማዘር ነው የምንደራቸው ከኤርትራም ሲመጡ ምንም ሲመጡ ግን ሁሌ ማዘር ታዝናለች ለምን አንቺ ክፉ ሰው ሆነሽ አይደለም ወይ መጥፎ ሰው ሆነሽ አይደለም ከሰው ሌላ ባህሪ ያለሽ አይደለም ግን ለምንድነው ምናምን ስለኝ እኔ እንጃኔም ጥያቄ ይሆነኛል ለማግባት ለመውለድ ብቻ አይደለም እሰራለሁ ብር ይዛለሁ የታለ ብር አላቅም ሁሉም ነገር አይደነው በቃ አንዴ ለምን እንደምኖር አላቅም ቀደም እንዳልከው ትበላለ ትጠጣለ ግን ለምን እንደምትኖር እንደማታቅ በቃ እንደዛ አይነት ህይወት ማለት ነው አይደነው በዚህ ዓለም ላይ ያለው የሰይጣን ስራ ሁሉም ነገር ላይ ላይ ያለና ስንቴ በቃ እኔ እንጃ አቅም ማነሰኝ ስንት ነገር ሞከርኩ ደከመኝ አሁን ስንት አማኞችን አገኛለሁ ሁሌ ስራ ላይ ሞኜ እንደዚህ ሞጣበት ብሬክ ላንች ላይና የሚጸልይልኝ የሚያግዘኝ ሰው ፈልጋለሁ እቤትም አሁን ከስራ እንደወጣው ነው በቃ እንዳላጣ ስጠባበቀ የቆየሁት አሁን የኃጢአቱን ነገር ራሱ እያወቅሁ ኖ ይሄ የኔ ህይወት አይደለም ስል በቃ የሰይጣን ነገር ላይ ላይ የተካበበ ነገር አለ ግን አላቀውም በምን እንደምወጣ አላቅም ይነግሩኛል በቃ የሰይጣን መጋረጃ አንቺ ላይ ተካበሻል ፋሚሊ ላይ ይላሉ ግን አላቅም አንዳንዴ አክስቴና ያክስቴ ልጆች አሉ በቃ በህይወቴ ገረመኝ በህይወቴ ማለት ነው ዲሲ ነው የሚኖሩት ዋሽንግተን ዲሲ እና አመት በዓል ላይ እኛ ጋር ልታሳልፊ ብለው ሊደውሉልኝ ሲሉ እኔ በዛን ሰዓት 7 ቀን ሰርቼ ደክሜያለሁ ቤት ተኝቻለሁ ቤቴ ማንም ሰው አልነበረም ሞባይሌ ትራሴ ላይ አለ ምንም የሚያነሳት ሰው ስልክ የለም ያክስቴ ልጅ ስደውል ፍሬዎትን ፈልጌ ነው የፍሬዎት ስልክ አይደለ እንዴ ስትለው አው አንተ ምን ዋነ ታዲያ ስልኳን የምታነሳው ስትለው ጓደኛዋ ነኝ ፍሬዎት እኮ ከሞተች 3 ሳምንት ሆኗታል ይላታል እንዴ አንተ ታዲያ ማነ እኔ ጓደኛዋ ነኝ እንዴ ፍሬዎትን ግን አውቃታል አው የሰናይት ታውን ሰናይት የምትባለው ለንደን አለች እህቴ ማለት ነውና አው የሰናይት እህት ስትጮ ስልኩ ይዘጋል በኋላ ስደውል የሚያነሳው የለም ከግማሽ ሰዓት በኋላ እኔ በዛን ሰዓት መጥፎ ህልም እያየው ነበር በዛን ሰዓት እሷን እንደዛ በሚናገሯት ሰዓት መጥፎ ህልም እያየው እየተላፋው ነበር ከራሴ ጋርና ልክ ተነስቼ ከንቀልፍ የአክስቴ ልጅ ባል ሲቀበል እንዴ ማነው ስልኩን ያነሳው ማናነሳየው ስልኬ ትራሴ ላይ ነው ማንንም ሰው የለም ቤትም ተዘግቷል ቤቴ ውስጥም የሚኖር ሰው የለም እንዴ አሁን እኮ ጓደኛዋ ነኝ 3 ሳምንት አርጋለሽ ከመውተች ያለን ሰው እኮ እና ለስንት ቤት ሰብ ደውለን በዛች በሰከንድ ወደ ኤርትራም ወደ ኢትዮጵያም ወደ ስንት ሰው ተደወለና በቃ ከዚህ በላይ ሌላ ህይወት የለም የሆነ ነገር እንዳለ ይልሽ እጆችሽን አንሺ ሁለት እጆችሽን አንሺ ይሄ ዲመን ነው ይሄ ሰነበተ መንፈስ ነው ወገኖቼ ስሙኝ እቺ ልጅ ከአያቷ ጀምሮ አንዳንድ እየወለዱ ትራያያዙ እሷም አሁን አንድ እየወለደች አንዳንድ እያረጉ ነው this is curse ቀድም ያልኳችሁ የርግማን መንፈስ ሌዋታን ማለት ይሄ ነው መንፈሱ የሚሰራው ከርስድ እያረገ ነው አንድ ሰው ከርስድ ሆነ ማለት እርግማን አለበት ማለት የማይፈልገው ህይወትን በተደጋጋሚ በዘርማንዘር ሁሉ ያየዋል ማለት ነው እግዚአብሔር አምላክ ግን ዛሬ ሌዋታንን ገላለው ብሏል በኢየሱስ ክርስቶስም ከፍሬዎት ላይ እግዚአብሔር አምላክ ይገለዋል እጆችሽን አንሺና ሁለቱንም እጆችሽን በኢየሱስ ክርስቶስም እሳት አድርጌያለሁ በጌታ በኢየሱስ ክርስቶስም እጆችሽን አንሺና ሁለቱንም እጆችሽን አናትሽ ላይ አርጋቸው ሁለቱንም እጆችሽን ኢየሱስ ክርስቶስ የተባረከው አንተ ህይወት የምትበላ እባ የተቀመጠች ቦታ እሳት ነው አሁን የተቀመጠችበት ቦታ እሳት ነው እጇ ላይ እሳት ነው ጭንቅላቷ ላይ እሳት ነው በስልክ የምትገለጥ እሷን መስለ የሞት አዋጅ የምታረዳ በዘርማን ዘርምት ብቻዋን እዛ ምድር ላይ ልትገላት የምትፈልግ እባ አዝዣለሁ በጌታ በኢየሱስ ክርስቶስም እሳት ነው ጭንቅላት እሳት ነው ሰውነት እሳት ነው በጌታ በኢየሱስ ክርስቶስም ከላዋ ላይ ባስቸኳይ
ውጣላታው በጌታ በኢየሱስ ክርስቶስም አዝዣለሁ ሽወቷ እንደተረበሸ እንደዚህ አይቀርም ሽወቷ እንደተረበሸ አይቀርም በዘራ ላይ የሚሰራ በአያት የሚሰራ በእናት የሚሰራ አዝዣለሁ ውጣ በጌታ በኢየሱስ ክርስቶስም እሳት ጭንቅላቷ እሳት ነው ሰውነቷ እሳት ነው በኢየሱስ ክርስቶስም ቀረበልን በኢየሱስ ክርስቶስም በጌታ በኢየሱስ ክርስቶስ አትደበቅም አንተ ክፉ መንፈስ አዝዣለሁ የእግዚአብሔር መንፈስ አሁን በላይዋ ላይ ነው ያለው ልቀቃትና ዘሯ አለቀ ቤቷ አለቀ ኑሯ አለቀ በኢየሱስ ክርስቶስም እሳት አዛለሁ ውጣላታው ቀጥል በጌታ በኢየሱስ ክርስቶስም ኑሯ ያንተ አይደለም ቤቷ ያንተ አይደለም ልጇ ያንተ አይደለችም በዘር ማንዘር ያለህን ሁሉ ኪዳን ዛሬ አፍርሻለሁ በኢየሱስ ክርስቶስም ስራ ሁሉ ፈርሷል ኪዳን ሁሉ ፈርሷል በአስቸኳይ በኢየሱስ ክርስቶስም ኦ የእግዚአብሔር መንፈስ የጌታ መንፈስ ይሄንን እባብ ለሁለት የሚሰነጥቅ የእግዚአብሔር እጆች ያለው የጌታ ስም የተባረከ ይሁን እቴ በኢየሱስ ክርስቶስም ከዚህ በኋላ በላይሽ ላይ ይሄ ጨለማ አይሰራም አጋንንቶቹ ተመተዋል የእግዚአብሔር ልጅ ኢየሱስ የተባረከ ይሁን እግዚአብሔር አምላክ በዚህ ሰዓት አንቺን እየጸለይኩኝ የእግዚአብሔር መንፈስ ለንደን ላይ ያለችዋን እህትሽን እግዚአብሔር አምላክ አሁን እንዳንቺ የእግዚአብሔር መንፈስ ነጻ ሲያወጣታ ያለ የጌታ ስም የተባረከው ከዚህ በኋላ እርግማን አንቺ ላይ አይሰራም እህትሽ ላይ አይሰራም እህቴ እግዚአብሔር አምላክን አመስግኚ ጌታ ኢየሱስ ክርስቶስ ከዚህ በኋላ ታሪክሽን ይቀይራል ህይወትሽ ይቀየራል ኢየሱስ ክርስቶስ የተባረከው እግዚአብሔር አዲስ ነገር አያለው ስሚኝ አንድ ነገር ብቻ ነግርሻለሁ በዙሪያሽ ውሾች አያለው እነኚህ ውሾች ምንድናቸው እግዚአብሔር መንፈስ ሲናገረኝ the spirit of adultery የዝሙት መንፈስ ናቸው ዝም ብሎ ሰዎች አንቺን ለማርከስ የሚፈልጉ ሰዎች ይዞሩሻል ይሄንን ነገር ከህይወትሽ ላይ በጣም እንድትጠነቀቂ እግዚአብሔር መንፈስ ይናገራል ላይሽ ላይ ያለው እርግማን እንዲሰበር በህይወት ተባርከሽ እንድትቀሪ እግዚአብሔር ከርኩሰት ራስሽን እንድትጠብቂ የእግዚአብሔር መንፈስ ይናገራኛል እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ኢየሱስ ክርስቶስ ነጻ አውጥቶሻል አኖይንቲንግ ቲቪ ቻናልን ተመልከቺ እህቴ ዩኒክ ካውንስሊንግ እንደገና ደግሞ ካውንስሊንግ ያስፈልግሻል አሁን እዚህ ሰው ፊት ብዙ መናገር የማልችላቸው ነገሮች አሉ ምን ታረጋለሽ ፍሪዎት ነኝ ብለሽ በፌስቡክ ኦር ደግሞ ቴክስት ታረጋለሽ እግዚአብሔር ስሙ የተባረከ ይሁን አገኝሻለሁ ብቻሽን አገለግልሻለሁ እግዚአብሔር አምላክ ስሙ ይባረክ የምነግርሽ ኦር ደግሞ እግዚአብሔር ያለኝን ነገር ላንቺ የምነግረው ነገር አለ ጌታ ስሙ የተባረከ ይሁን እግዚአብሔርን አመስግኚ ሰናይትን ጌታ እንኳን ረዳሽ በያት you are free ኢየሱስ ክርስቶስ መጣለ አንዴ ለያቴ ላሳደገችኝ አያቴ ጸልይልኝ እና ለልጄ ደግሞ ፎቶዋን ይዣለሁ አያቴ ባሁን ሰዓት ያመማት ስለሆነ ኦኬ አያትሽ ነች እቺ እህትሽና ኦኬ ልጅ አያቴ በጣም መጥፎ ላይ ነው ያለችውና አሁን አባቱ በኢየሱስ ክርስቶስም አያቷን እንድትነካ በኢየሱስ ክርስቶስም ጸልያለሁ እግዚአብሔር አባቱ ልጇን ደግሞ እንድትነካት ይሄ መርገም በሷ እንዲቆም ጌታ ስሙ የተባረከ ይሁን እህቴ ፍሬዎት እግዚአብሔር አምላክ ወደ ልጅሽ መርገሙ አያርፍ መርገሙ ከዚህ በኋላ ካንቺ ጋራ ተሰብሯል ልጅሽ እግዚአብሔር አምላክ የሚገርም ትዳር ይሰጣታል እግዚአብሔር አምላክ ብለስድ ያረጋታል ልጆች ትወልዳለች ነገር ግን በፍጹም እንዳንቺ ወይም እንደናትሽ ወይም እንዳያትሽ አትሆንም እግዚአብሔር አምላክ ስሙ ይባረክ መርገም ተሰብሯል ጌታን አመስግኚ ተባረክ ሲስተር እግዚአብሔር ይባርክሽ ከሰዓት አንጻር ሌሎችን የተወሰኑ ሰዎችን አገልግላለሁ እግዚአብሔር አምላክ ስሙ ይተባረክ እግዚአብሔር ይባርክ ክብር ለጌታ ይሁን ሲውላችሁም እጆቻችሁን ዘርጉ ሃሌሉያ በናዝሬቱ ጌታ በኢየሱስ ክርስቶስም ወደ ስክሪኑ እጆቻችሁን የዘረጋችሁ ሰዎች በጠቅላላ እጆቻችሁን ዘርጉ አምላኬ ሆይ በዚህ ሰዓት በጌታ በኢየሱስ ክርስቶስም እጸልያለሁ የትኛውም የአጋንንት ኃይል የጨለማ ኃይል የክፋት ኃይል ከላያቸው ላይ በኢየሱስም የተሰበረ ይሁን የታመሙ ይፈወሱ ሌዋታን በኢየሱስ ክርስቶስም ከህይወታቸው ላይ የተሰበረ ይሁን በጌታ በኢየሱስ ክርስቶስም በሄሞዝ በኢየሱስ ክርስቶስም እንዳያገኛቸው በስም ስልጣን በደም የተቀጠሩ ይሁን ክብር ያገኛቸው ኃይል ያገኛቸው በኢየሱስ ክርስቶስም ጸልያለሁ አሜን አሜን ሳምንት በተመሳሳይ ፕሮግራም እንገናኛለን እግዚአብሔር አምላክ ይባርካችሁ ጌታ ኢየሱስ ይባርካችሁ በጣም ወዳችኋለሁ መልእክቱን ደግማችሁ ስሙት በሄሞዝ የጥፋት መንፈስ ነው ሌዋታን የእርግማን መንፈስ ነው ሁለቱም መንፈሶች ከላያችሁ ላይ ተሰብረዋል ጌታ ይባርካችሁ በፌስቡክ እንዲሁም በዙም ላይ ሆናችሁ ይሄን የምትከታተሉ እግዚአብሔር አምላክ ይባርካችሁ ሰፊ ሰዓት አገለግላለሁ ለእያንዳንዳችሁ
በጌታ በኢየሱስ ክርስቶስም እድል እየሰጠው የምትፈልጉትን የጸሎት ጥያቄ ያቀርባችሁ እንድትጸልዩ አደርጋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። አኖይንቲንግ ቲቪ ቻናልን ለብዙዎቹ ሼር እንድታረጉ በተለይ ዩቲዩባችንን ሰብስክራይብ እንድታረጉ እንዲሁም አኖይንቲንግ ቲቪ ፕሮፌት ድረስ የሚለውን የፌስቡክ ፔጃችንን ደግሞ ላይክ ያረጋችሁ ለብዙዎቹ ሼር እንድታረጉ እመክራለሁ። እግዚአብሔር ይባርካችሁ። እኔ በጣም ወዳችኋለሁ። ጌታ ኢየሱስ ክርስቶስ ደግሞ ከኔ በለጠ ይወዳችኋል። አትጠፉም። እግዚአብሔር አምላክ የጥበቃንና የፕሮቴክሽንንና የዲሊቨራንስን መንፈስ በኢየሱስም በላያችሁ ላይ ያመጣል። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ዛሬ በጣም ደስ ብሎኛል በዚህ ሁኔታ እንዳንተ እንደገና ማግኘት በመቻሌ። ጌታ ይባረክ። በማክሰኞ የስልክ ፕሮግራም አለኝ። በቀጥታ ስልክ መደወል የሚችሉ ሰዎች ስልክ አስቀምጥላችኋለሁ። እንደዚህ ቁጭ ብዬ አገለግላችኋለሁ። እንደገናም ደግሞ አርብ የዛሬ ሳምንት ደግሞ በዚሁ በዙም አፕሊኬሽን በቀጥታ በቪዲዮ ሰዎችን ማገለግልበት ጊዜ ነው። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። በፍጹም ምንም አትወሩም። ዩ አር ብለስድ። ተባርካችኋል። ጋድ ብለስ ዩ። ባይ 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 ባይ። ተባረኩ።